እግዚአብሔር ይመስገን። እግዚአብሔር ካገናኘን እግዚአብሔር ለሚድን ሰው ምክንያት ይልክለታል። ፈጣሪ ኢየሱስ ክርስቶስ ለወዳጆቹ ብዙ ምክንያት ያደርጋል። ስለዚህ ያው እንግዲህ በእኛ ላይ በምስኪኖች እና በኃጢአተኞች ላይ ብዙ ታምር ተገልጦ እግዚአብሔር ለሰው ልጅ ሲል ብዙ ታምር ገልጧል። ስለዚህ በዚች ዓለም ላይ ለምንሰማው ሁሉ በአባቶች ቃል፣ በካህናት ቃል፣ በወንጌል ቃል እንሰማለን። ስለዚህ ስጋ መልበስ ክፉ ነው እና መቼም እንዴት መያዝም ችግር ነው እና ብዙ እውቀት እያለን መጎዳትን እያወቅነ ኃጢአት እንሰራለን። በምን ሲባል መጠራጠር አለ። አይናችን ያላየው ሆነና ጆሮአችን ቢሰማውም አይናችን ያላየው ስለሆነ ብዙ ባል እንሽራለን፣ ጦም እንገድፋለን፣ በሰው ላይ ብዙውን በደል እናቀርባለን። ስለዚህ አይናችን ስላላየው በወሬ ስለሆነ በመጣፍ ስለሆነ አይናችን አይቶ ስላልተረዳነ ወገኖቻችን ሂደው የመደረሱበትን ስላላወቅነ ነው። ስለዚህ ሲል እግዚአብሔር አምላክ ተጠራጣሪ ስለሆነ ከራሱ ፊት አድርሶ የመለሰነ ሰዎች አለን። ይህን በተግባር ተቀብላችሁ እንድትድኑና እንድትማሩ እንድትወጡ እንድታልፉት ፈተናው ይመረጣል እና ስለዚህ እኔ አሁን የምታወኝ የእግዚአብሔር ውሻ የእግዚአብሔር ኃጢአተኛ በደለኛ ነኝ። ስለዚህ በትዳር ላይ ኖር ነበረ። በጎንደር ክፍለ ሀገር መደብረ ታቦር አውራጃ ውስጥ ነው አገር። ስሜም ወለተ ጊዮርጊስ ይባላል። እርግጥ የወገን የዘመድ ብዙ ነኝ፣ የዘመድ ብዙ ነኝ። ግን የዘመድ ብዛቱ ነፍስ አላዳነም። ስለዚህ ከኃጢአቴ ብዛት የተነሳ የሆነ ፈተና ደረሰብኝ። በመውለድ የተነሳ ሐኪም ቤት ዓመተ ምሕረቱን ስላልተማርኩ አላስኩትም። በሐኪም ቤት ገብቼ ወብርሽን ሁኜ ነፍሴ ከስጋ የተለይታ በእግዚአብሔር ፊት ያለውን ነነን ክፉንም ሆነ በጎውን አይቼ የተመለስኩ የእግዚአብሔር ባሪያ የእግዚአብሔር ውሻ ኃጢአተኛ እኔ ነኝ። ይህን የምነግራችሁን ነገር ሰምታችሁ እናንተ እንድትድኑ ይመረጣል። ስለዚህ ነፍሴ ከስጋዬ ስትለይ ከቀን አምስት ሰዓት ነፍሴ ከስጋዬ ስተለየ ጊዜ በሐኪም ቤት ውስጥ ነኝ ያለሁኝ። በዛ ሰዓት ወገኖች ሬሳቸውን አንስተው ሊሄዱ ሲሉ ሐኪም አልሰድም ብሎ ከዚያው አደርኩ። ለታምር ለታሪክ ነው። ከቀን አምስት ሰዓት ነፍሴ ባለፈች ጊዜ የሆነ መልአክ እያስከተለ ዞኝ ሂደን ከላይ ሀገር የደረስነ ጊዜ እንደ ሰማይ እየተዘረጋ ዳርቻው የማይታወቅ በአራት ማዕዘን የተከፈለ አገር አየን። ከዚያም በኋላ አንዱ ክፍል ሀገር የብርሃን ሀገር ነው፣ አንዱ ክፍል ሀገር የጨለማ ሀገር ነው። ሁለቱም ክፍል ክፍሉ ሀገር መስሎ ነው የሚታየው። ሁለቱ ክፍል ግን ታምራት አለው። የብርሃኑ ሀገርን ስንመለከቱት አንዱ ክፍል ዳርቻው የማይታወቅ ዳርና ዳሩ የማይታይ ከተማውም በዚህ ዓለም ላይ ያለውን ከተማ ከአስር አንድ የማይሆን የበለጠ የላቀ ነው። እሱን ባሳየኝ ጊዜ ታውቂዋለሽ ወይ ይናገር አለኝ። አላውቀውም አልኩት። ይህማ መልካም የሰሩ ሰዎች የምንኖርበት ገነት መንግስተ ሰማያት፣ መልካም ሰዎች የሚኖሩበት መንግስተ ሰማያት የሚባለው ይሄ ነው አለ። የዚህን ጊዜ በመጽሐፍ የሚነገረው ሁሉ ትዝ አለኝ። ይህ ነው መልካም የሰሩ ሰዎች የሚኖሩበት ይህ አዲስ ከተማ ነው። በጎ የሰሩ ሰዎች የሚኖሩ ተደስተው የሚኖሩ በዚህ ነው አለ። ከዚያም በኋላ ወደ ታይ ቁልቁል ተመልከች አለ። አንዱን ክፍለ ሀገር ያየሁት እንደሆነ ከሰማይ አንስቶ እስተ ምድር ጨለመ፣ የጨለመውም መጠን የለውም። ምንድን ነው ያልኩት እንደሆነ ክፉ የሚሰሩ ሰዎች የሚኖሩ ከዚያ ነው። ንስሐ ገብተው አስራት በኩራት ከፍለው እግዚአብሔር ታርቀው ያለዱ ሰዎች የሚኖሩ በዚያ ነው። ለዘላለማቸው መግቢያቸው ነው አለ።
ከዛም በኋላ እኔ ፍራት ተሰማኝ። ምክንያቱም ጨለመው ብዛት የጨለመው ጥልቀት፣ አንቺ ግን በኃጢአትሽ ተፈርዶብሻል የምትገቢ ከዚያ ነው አለ። ምን ነው ምንድን ነው የሰራው ስራ ብዬ ብለው ለንስሐ ሳትበቂ የሰራሻቸው ኃጢአቶች አሉ፣ ለንስሐ ሳትበቂ ስለመጣሽ ወደዚያ ነው የተፈረደብሽ አለ። እኔ ሰማይ ስለማይ እንግዲህ ቀና እያደረጋችሁ እንዳይስትባቸው ገጥ አድርጋቸው ወደ ይህን ባለኝ ጊዜ ፍርሃት እንቅጥቅጥ በሰውነቴ ልክ ተሰረጨ፣ ሰውነቴም እንደ ውሃ ተበጠበጠ። ምንድን ነው የሰራሁት ብለው ተጥፎ ይቆይሻል እንዳልነግርሽም፣ ኃጢአትሽን ተጥፎ ነው የሚቆይሽ፣ የሰው ሁሉ ስራው ተጥፎ ነው የሚቆየው አለ። ከዛም በኋላ እጅ ቀጥ ያለ ዘቅዝቀን ርነ ሂደንም ከጨለማው ዳር ደረስነ። ከጨለማው ዳር የደረስነ ጊዜ በሶስት መስመር ተጥፈው ኃጢአቶችን አገኘኋቸው። እንዴት ያሉ ናቸው? እኔ አልተማርኩም ማንበብም አልቻልኩኝ። እኔ ልንገርሽ ኃጢአቶችሽ እኔ ናቸው፣ እኔ ልንገርሽ ኃጢአትሽን አለ። አዎ ልጅ ንገረኝም አላልኩት፣ መልስም አልሰጠሁት። ፍርሃቱ እያንቀጠቀጠኝ እያለቀስኩኝ ውሃ እየሆንኩ እነዚህ ናቸው። አንደኛ ሰንበት እንሽረሻል፣ ሁለተኛ ጠንቋይ ቤት ሄደሻል፣ ሶስተኛም ደግሞ ነፍስ ገለሻል አለ። እነዚህ እንደ መስተዋት በፊቴ ኃጢአቶቼ በፊቴ ተገለጡ። ከምድር ላይ ሳለሁ ትዝ አላሉኝም ነበር፣ ከዚያ ግን በፊቴ ተገለጡ። በዛን ጊዜ ስለ እነዚህ ኃጢአቶችሽ ንስሐ ስላልገባሽ ሂጅ ግቢ፣ እዚህ ሰዓት ልትገቢ ነው ብሎ ግንብ ቤት ተሰርቶ በብረት ተዘግቶ ግንዱን መጠን የለው ጩኸቱ፣ የሰዓቱ የነበልባሉ ጩኸት በዳሬ ያስፈራራል፣ ያንቀጠቅጣል። ከዚህ ልትገቢ ነው አለ። ህዶ በሩንም ከፈቱ። በሩንም በከፈተው ጊዜ የእሳቱ ነበልባል መጥቶ ቆንኩበት ስፍራ አቃጠለኝ። በዛን ጊዜ ስርገበገብ ሳለቅስ ገና መሀል ልትገቢ ለዳሩ ታለቅሻለሽ ብሎ እጄን ጎትቶ ግራ እጄን አንጠልጥሎ ወስዶ ከመካከሉ ላይ ጣለኝ። የዛን ጊዜ ወየ ያየሁት ጊዜ ከመሬት አንስቶ እስተ ሰማይ እስተ ግንቡ እስተ ራሱ ድረስ እስተ ቅንጭላቱ ድረስ የብረት ግንድ ነው የሚነደው። በሙሉ ሞገድ ነው። ከመካከሏ የብረት አልጋለች አብራ ትነዳለች። ከዚያች ላይ ወርውሮ ጣለኝ። አሪቀ ስጌን ገባው በላይና በታይ ሸፋፍኖ ግንዱ በላይና በታይ አጣብቆ እሳቱ ሲያቃጥለኝ ሲለበልበኝ ምን እል ነበር በዛ ሰዓት? ወዮልኝ ወዮልኝ ወዮታለብኝ። እንግዲህ እንዲህ ብዬ ነው ወይ ምን ወረን ምን ነው ካህናት አባቶች ሲናገሩ ሳለ ምን መንኝ በህድኩኝ በአንዱ ገዳም በገባሁኝ ወይኔ በመጣፍ ስሰማው ሳለ ኩነኔ ያለ እየተባለ እየሰማውኝ ምን ዛን ጊዜ ሀብቴን ሁሉ ልብላ ልጠጣ ባላልኩኝ ልልበስም ባላልኩም በዛን ጊዜ ምን በሰማውኝ ጊዜ ምን ትቼው በሄድኩኝ በታትኛው በሄድኩ ልጅም ንብረትም ባላልኩኝ እስተ ዘላለም እንዲህ ብዬ ነው ምቀር እያልኩኝ ወየታ ስቃጠል እሱ ከደጃፉ ላይ ሆኖ የገቡ የማይወጡ የወጡ የማይገቡ ይላል። በኃጢአታቸው የገቡ አይወጡም፣ ያልገቡም አይገቡ፣ የወጡም አይገቡ፣ የገቡም አይወጡ ይላል። ምክሩ ይሄ ነው የምናገርም ይህ ነው። የገቡም አይወጡ የወጡም አይገቡ። ኩነኔ ማለት ይሄ ነው። ገሃነመ እሳት ማለት ይሄ ነው። የሰው ልጅ ሁሉ ንስሐ ገብቶ ካልመጣ መኖሪያው ይሄ ነው እያለ ከደጃፉ ላይ ሆኖ ይጮሃል። ከዛም በኋላ ሰውነቴ አመር ትቢያ ሆነ። ሰውነቴ እየተቃጠለ እንደ ቦይ ሰውነቴ እየተንጠፈጠፈ እጁ እየተንጠፈጠፈ በእሳቱ መካከል ቦይ ሆኖ ይወርዳል። በዛን ጊዜ እጅግሬ እየተበጣጠሰ ወደቀ። አጥንቴ በብረቱ እንጨት ላይ እየተንኳኳ ወደቀ። ጨርሶ ረገፈ። ከደረቴ ላይ ትንሽ ስጋ ስትቀረ በቀር የቀረው ለጥቆ ረገፈ። ከዛም በኋላ 13 ሰዓት ሆነ። ከሌሊቱ 8 ሰዓት ጨመረ። ከቀኑ 5 ሰዓት ከሌሊቱ 8 ሰዓት ጨመረ። በሰዓት ውስጥ እንዳለ በዛን ጊዜ ሰውነቴ አመድ ሆኖ ካበቃ በኋላ ከሰማይ ሰማያት መብረቅና ዝናብ በአንድ ላይ ወረደ። መብረቁ ሶስት ተዚህ የተወርሮ ሲወርድ ግንቡን የት ፈረካክሶ ጣለ። ከዛ በኋላ እንደ ውሃ ሙላት ሆኖ በለው ላይ በእሳቱ ላይ ሰማይ ሰማያት እንደ ጎርፍ ወርዶ ያን እሳት ዳር እስከ ዳር አጠበ። ያን ጊዜ ሰውነቴን ባጠበኝ ጊዜ እችንታ አልሁኝ የቀረሁኝ አንድ እጅ አልሁኝ የቀረሁኝ አንዲት እጅ እንደ አንዲት እጅ ሁኝ የቀረው እጅም የለኝ እግርም የለኝ ትንሽ ነፍሴን የሸፈነ ስጋ ስትገኝ በቀር የቀረው አመር ዶቄት ነው የቀረው። ከዛም መነሳት አቅቶኝ ውሃው ካጠበኝ በኋላ ሰውነቴ በረደ፣ ግን መንቀሳቀስ አቃተኝ። እግር የለኝ እጅ የለኝ በምን ልነሳ? ከግንዱ መሀል ተጣብቄ እንዳለው ቅዱስ ሚካኤል ወረደ።
ቅዱስ ሚካኤል ወርዶ መጥቶ በፊቴ አያንከባለለ አውርዶ ከደረቁ ቦታ ላይ አስቀመጠ። እንደገና ዙሮ ሂዶ የወዳደቁትን አጥንቶችንን በያሉበት ልቅምቅም አድርጎ ይዟቸው መጣ። ከዛ በኋላ እየለካ የእጄንም የእግሬንም አጥንቶችን እየለካ ለክቶ ሰራቸው። ከዛ በኋላ የመረጠበውን ጭቃ እያነሳ እየቀባ እየይዞ ተነሽ ብሎ ባለኝ ጊዜ ሙሉ አካሌ ተቀጣጥሎ ተነሳልኝ። በዛን ጊዜ ደስታ ሆነ፣ ሰውነቴም በረደ። እንደገና ሙሉ ሰውነቴ በተሰራ ጊዜ በጣም ደስ አለኝ። በጣም መከረው ወደ ደስታ ዞረልኝ። ከዚያም ቀጥሎ በይ እንግዲህ አንቺ ከዚህ ሁሉ ነገርስ ለእኔ ኃጢአቶችሽ ንስሐ ብትገቢ ምን ነበረ አለኝ። ምንም አልመለስኩለት። ኃጢአቶች ግን እርግጥ የተሰሩ ናቸው። ልጅ ታማቢ ጠንቋይ ቤት ሁለት ሶስት ሄጄ ነበር፣ ለንስሐ አልበቃሁም። ያዳነልኝም እግዚአብሔር ነው። ሰንበት ሆይ የተባለው የአርብ ውሃ ቀዳለሁ። እንግዲህ ብዛትና ከስራዬ ብዛት የተነሳ እሁድ ማታ ሲያልቅብኝ ትንሽ በጎማ እየቀደው ጨምር ነበር። የሰንበት በዓል ዶሮ ሲጮህ፣ ሰኞ ዶሮ ሲጮህ ነው የሚያልፈው። በዓሉ ሳያልፍ ስለቀደሁት ይቺ ተጥፋ ገብታብኛለች። አርብ 9 ሰዓት የገባ ሰኞ ዶሮ ሲጮህ ነው የሰንበት በዓል የሚለቅ። ስለዚህ በዓሉ ሳያልፍ የቀደሁት እንኳ በትንሽ እቃ የቀደሁት ለዕለቷ ብዬ በትንሽ እቃ የቀደኋት እንኳን ወቀሳ ያደረሰች ነፍሰ ገዳይ እየተባልኩበት ደግሞ ከባለቤቴ ጋር ተጣልተን፣ እኔ እናት የለኝ እሱ እናት የለው፣ በሆድ የዣለሁ በወገብ የዣለሁ፣ እኒህ ነገሮች እዬ ስንጣላ ከየትኛው እናቴ እጄ ገባለሁኝ ብዬ በልቦነ አመነታው። የሆዴን በመድኃኒት አውጥቼ ልጣልና ያዘልኩትን እዤ እሰደዳለሁ ብዬ ይህንን በልቦነ ቀርጬ ተነሳ። እጀ ባለ መድኃኒት ስጠኝ መድኃኒት አልኩት። ለሁሉ ይሰጣል፣ ሁሉም ብዙ ነገር ብዙ ወንጀል ይሰራል። ግን እኔ ስጠኝ ስለው እምቢ አለኝ። ምን ነው ስለው ገንዘብ ልክፈል ብለው እምቢ አለኝ። ንስሐ አልገባ ነው ብሎ እምቢ አለኝ። እያለቀስኩ እንደገና ወደ ቤት የተመለስኩ። በዛን ጊዜ አብሮኛ ያለው መልአክ ነፍሰ ገዳይ ናት ብሎ ጥፎት ከዛም በኋላ ቤት የተቀመጥኩ ግድ ነውና ያም ልጅ በወቅቱ ተወለደ። ቢወለድም መንፈሳዊ ልጅ እየተባረከ የተቀደሰ ልጅ ተወልዶ አድጎ ዛሬም አለ። ቦታዬን ይጠብቃል እግዚአብሔር ውጣ ብሎት። በዚህ ለእኔ መከራው ተርፎኝ፣ በልቤ ስላሰብኩት መከራው ተርፎኝ እኒህ 3 ወንጀሎች ተገኙብኝ። በእነዚህ 13 ሰዓት ሙሉ ከእሳት ገብቼ ተቃጥሌ አምርትቢያውኜ ያየሁት ታምራት ይሄ ነው። ስለዚህ ምን አለኝ፣ በለዛሬው ይቅርታ ተደርጎልሻል፣ ለዛሬው ይቅርታ ተደርጎልሻል፣ ወደፊት ተጠበቂ፣ ተጠንቀቂ። ይኸውም የዝሙት ስራና ቂም በሆድሽ ባይኖር ባይጨመርብሽ ነው። በጣም ቂም መያዝ ደግሞ ከሁሉም በበላይ በጣም በጣም ያስቸግራል፣ በጣም ያስቸግራል። ቂም መያዝ በጣም ያስቸግራል። ቂም ስላልተገኘብሽና ዝሙትነት ስላልተገኘብሽ ይቅርታ የተደረገልሽ ብሎ ይህን መልስ ሰጠኝ። ከዛ በኋላ ተነሽና በዚህ በመከራው ውስጥ እንግባ፣ የምታየው ታሪክ አለሽ አለኝ። ወደ ጨለማ ውስጥ ጋር በገባነ ጊዜ ነጣቂ አውሬ በፊት በፊቴ ይመጣል። የቀንዳቸው ርዝመት፣ የጥርሳቸው ርዝመት ሊነጥቁኝ ይቃተላሉ። በየበሩ ብቅ ብቅ ይላሉ። በፊቴ ይመጣል። በይዞሽ አይነኩሽም፣ ያልተፈረደባትን ነፍስ አይነኳሽም፣ አይነኳትም እያለ እያጥናና ቅዱስ ሚካኤል ወደ ጨለማ ውስጥ ገባን። የእናቴ ትንሽ ወንድሟ በኃጢአት የታሸገ ክፉ ሰው ነበረ። እሱ ለንስሐ ሳይበቃ ሁሉም ያዘነበት እናት አባት ያለቀሰበት ነበረ። እሱ እስከ ብዙ ቀን በፊት ነበረ ያረፈ። እሱ በጨለማ ውስጥ በእሳት ሰንሰለት ታስሮ ባህር ውጦት የሚያንቀጠቅጥ ብርዱ የሚያንቀጠቅጥ መቋቋም ያለለው ቦታ ላይ በእሳት ሰንሰለት ታስሮ አገኘው። መጀመሪያ የገንዛ ስጋዬን ነው ያገኘው። በዛ ጊዜ ብዙ አለቀስኩ። ከዛ በኋላ ደግሞ ልብ ብለን ስንሄድ ጠንቋዮች ፈራጅና አስፈራጅ በአንድ ላይ ነው መከራቸው፣ በአንድ ጉድጓድ ነው የሚገቡት። የሚያስፈርዱም የሚፈርዱም በአንድ ላይ ነው ጥፋታቸው። የነሱ መከራቸው በአንድ ላይ ነው። በአንድ ላይ በጎደጎደ ስፍራ ውስጥ በጢስ ታፍነው እየተብላሉ እየተንጫጩ መጠን የሌላቸው ሰዎች ይታያሉ። ከደጃፉ ላይ ምልክታቸው ነው። ይህን ጩኸት ትሰሚዋለሽ ይለኛል። አዎ እሰማዋለሁ። ምንድን ነው? ልቅሶ ነው የምሰማው ስለው እኒህማ ጠንቋይና አስጠንቋይ ናቸው። ፈራጅም አስፈራጅም በአንድ ነው መከራቸው፣ ምልክታቸው ይሄ ነው ብሎ ስኒው ተዘርግቶ ቡናው ከስኒው ላይ ይታያል።
ሙገጫው በተሰንበት የሚወቅበት ሁጃቸው ተቆርጦ ከሙገጫው ጋራ አብሮ እሳት ይነዳል። የቡና ቁርሳቸው የሚሸት የገማ የከረፋ ሆኖ እንደ ጥንብ እየሸተተ ይታያል። ምንጣፋቸውን ጉዝጓዛቸው ሁሉ ይታያል። እነሱ ምልክታቸው ይሄ ነው፣ ይህን ያየ ሁሉ ይረዳል አለ። ከዛም በኋላ ወዮ ወዮላቸው እያልኩ እያዘንኩ እያለቀስኩ ደግሞ ልፍ ስንል ሰባት ወንዶች ዘንዶውና እባቡ ከዛ ይህን እንደምናየው ቋሚ ባህር ዛፍ ሆኖ ነው የሚታየው። ምክንያቱም በአጣነት ሲጫወት ነው የምኖርና ስለዚህ ዘንዶ ጠልፎ ይዟቸው ሰባት ወንዶች በአንድ ላይ መረማመድ አቅቷቸው እየተፋጁ እየተነካከሱ አንገቱ በአንገታቸው መካከል ሆኖ አንድ ጊዜ አንዱን ፊት እንደዚህ አንዱን ፊት እየወጋ በጣም የሚያስደነግጡና የሚያባቡ ሰዎች በፊታችን መጡ። ምንድናቸው ስለው እኒህማ በዓለም ላይ ሳሉ ነፍስ እየገደሉ የሰው ገንዘብ ሲዘርፉ ነፍስ ሲያጠፉ የኖሩ ወንበዶች ናቸው። ከዚህም የበለጠ ታያለሽ አለ። ዙሪያውን እሳት እየነደደ በመካከሉ ላይ ብዙ ሰዎች እንደ ሰም እየቀለጡ መውጫ መክፈቻ መዝጊያ የሌለው ቦታ ላይ ዙሪያውን ታጥሮባቸው ይቃጠላሉ። ምንድናቸው ስለው እኒህማ ስጋ ወደሙን በስልጣናቸው ያፈረሱ ናቸው። ስጋ ወደሙን በቂም የተቀበሉ ናቸው። ይቅር ለእግዚአብሔር ሳይሉ በጠላቶቻቸው ላይ ይቅር ለእግዚአብሔር ሳይሉ የመጡ ናቸው። በምድር ይቅር ያላለ በሰማይ ይቅርታ የለውም ሲባል አልሰማሽም አለ። አዎ ሰምቻለሁ አለ። በመጣፍ ሲነገር ሰምቻለሁ አለ። ይሄ ነው እነዚህ ናቸው በምድር ይቅር ያላለው ሁሉ ይሄ ነው መኖሪያው አለ። ከዚያም ልፍ ስንል ሴቶች ከወንዶች ጋራ ተቆራኝተው ቁጥር ስፍር የሌላቸው በእሳት መግረፊያ እየተገረፉ እየተነዱ ይመጣሉ። ሰውነታቸው ጥላት ጥላት ይመስላል። ከእሳት ወጥተው ነው የመጡትና ምንድናቸው ሴት ወንድ የታሰረው በእሳት ሰንሰለት ተሳስረዋል። ምንድናቸው እኒህማ በዝሙት ሲረግሱ የኖሩ ናቸው። በምድር እየወደዱ የሰሩት ስራ ከዚህ ተካሰው በእሳት መካከል ተፈርዶባቸው ንስሐ ሳይገቡ ስለመጡ ይሄ ነው ቅጣታቸው አለ። ከዛም ወደዚያ ደግሞ እልፍ ስንል ከገደል ላይ መውጫ መውረጃ የሌለው መጠኑ የማይታወቅ ገደል አለ። ከዚያ ላይ ብዙ ነፍሳቶች ተንጠልጥለው ይታያሉ። የሚጨብጡት የላቸው፣ የሚያርፉበት የላቸው። ምንድናቸው አልኩ። ከመነኮሱ የዘሞቱ መድኃኒት ቀጥቅጠው ለሰው የሚሰጡ ሕጋቸውን በሜዳ የሚጥሉ ናቸው። የሚወርዱም በምጣት ነው አለ። ያውት ገደሉም አያስወርድም ወደ ላይም አያስወጣም። የሚያሳዝንና የሚያስደንቅ ነገር ነው። ከዛ በኋላም ደግሞ እልፍ ስንል ብዙ ሽማግሌዎች መቱን ቁጭ ብለው አይንቀሳቀሱ እሳት ነው ሲነዳ አይታይም። ምድሩ ግን የሚያቃጥል የሚዘች የማያስቆም የማያሳልፍ ነው ምድሩ ሲቃጠል። ከዛ ላይ ሳይንቀሳቀሱ አረር እያቃጠላቸው ብዙ ሽማግሌዎች ይታያሉ። ምንድናቸው አይንቀሳቀሱም፣ ሲዋቸው ሰው ናቸው። ምንድናቸው ስለው በምድር በጉቦ ሲፈርዱ የነበሩ ሽማግሌዎች ናቸው። በምድር ላይ በጉቦ በመሰው በማየት በወዳጅነት ሲፈርዱ የኖሩ ናቸው። ይሄ ነው መከራቸው አለ። ከዛ በኋላም ደግሞ አሻግረን ተመለከች እስቲ ያን ማዶ ሀገር ይዩ አለኝ። አንዱን ክፍል ሀገር ስመለከተው በሙሉ ሰው ነው። አገሪቱም ጭንቅ ያለች ናት። ቦታይቱ ጠባቸው ነው ያሉ ሰዎቹ ቁጥር ስፍር የላቸውም። ቦታይቱ አንድ ደብር ሀገር ያህል አለ ሳየው። ሰዎቹም ጥቁሮች ናቸው። እንባቸው የሚወርድበት ፊታቸው በሙሉ ፈሰስ ፈሰስ ቀዶ ተጎርጉሮ ሰርክ አይናቸው የሚጎርፍበት ነው አለ። ምንድናቸው አገሩ ጥቁር ሰው ጥቁር ስራ ይሰራሉ፣ የልማት ስራ ይሰራሉ። ሴቶችም ወንዶችም ተቀላቅለው ብዙ መጠን የሌላቸው በአንዲት ሀገር የሞሉ ሰዎች ይታያሉ። ምንድናቸው ስለው እኒህማ ሰንበትን የሚሽሩ ናቸው። በምድራዊ ሰንበትን ስላላከበሯት ከዚህም እየሰሩ ነው። ታያቸዋለሽ መከራቸው። በምድርም አላረፉ፣ ሰንበት እርፈት ነበረች። ሰንበት ለማረፍ ነበር የተፈጠረች። ግን ሰው ባለማወቁ ስለሚሽሯት ይኸው ከምድር የሰሩት ስራ ከዚህም እየሰሩ ነው አለ። ስመለከተው ስራቸውን ሴቶች ይፈጫሉ፣ ይወቅጣሉ። ወንዶችም ደግሞ ሳር እንደ ሳር ያጭዳሉ፣ እንደ የች ይሰራሉ ይመስላሉ፣ እንደ ጭቃ ያወካሉ ይመስላሉ፣ ይቆፍራሉ፣ እንደ ሳር ያጭዳሉ ይመስላሉ። የልማት ስራ ነው የሚሰራው። በምድር ያላረፈ በሰማይ ምርፈት የለው፣ ይሄ ነው ስራቸው አለ። እና እንዴት በዙስ ይሁዱስ እንዴት ብዛት አለው? አንድ ሀገር አልችለው ብሎ አይደለ ባልኩት ጊዜ ሰንበትን የሚሽር ሁሉም ስለሆነ አገር አይችላቸውም። አገሩ ጠቧቸዋል። በሀገር ነው የሚቀጡ እነሱ። ነበልባል እሳት ከሰማይ ሰማያት እየወረደ በሶስት ሰዓት ይገርፋቸዋል።
ሰንበትን የሚሽር ሁሉ ቦታ አይችለውም አለ። የቀሩ ሁሉ በመከራ ያለው ሁሉ ክፍል ክፍል አለው። በአንዱ ክፍል ግማሹ፣ በአንድ ክፍል ግማሹ ነው ያለ። እነሱ ግን ከብዛታቸው የተነሳ አገር አልችላቸው ብሎ ነው ያለ። ይኸውልህ ሰንበትን የሚሽር ሁሉ እንደዚህ ብሎ ነው የሚኖር አለ። በዛን ጊዜ አለቀስኩ፣ ብዙ አለቀስኩ። ወገኖቼ ሽንኩርትና በርበሬ ውሃ በሰንበት በባል እየቆፈሩ ያጠጡ ነበር። ወይኔ ማን መነገራቸው ነው ያልኩ። ማን መነገራቸው ሁሉ መከራ መኖሩን በመጣፍ እየሰማ ነው ባለማመናችን። ወየ ወየ ወገኖቼ ብዬ ብዙ ልቅሶ አለቀስኩኝ። በዛን ጊዜ ይህ ነው ስራው ሁሉ ሰንበትን የሻረ ሁሉ መኖሪያው ይሄ ነው። ግን እነሱ ምንም አያስቡትም። ሰንበት ምን እንደሆነ አያውቁትም። የእግዚአብሔር ቁስሉ የእግዚአብሔር አይኑ ሰንበት ናትና እሱ ያከበራት ናትና ስላላረጉ ከዚህ ምርከት የላቸውም ብሎ በመከራ ያለ። ቆይ ጥቂት ነበልባል እሳት ይወርዳል አሁን አለ። ጥቂት ጊዜ ስመለከታቸው የመከራቸው ብዛት የስራቸው ጭንቀት በጣም ያሳዝናል። ከዛም በኋላ ነበልባል እሳት ከሰማይ ሰማያት ከሶስተኛው ሰማይ አንስቶ ወረደ። ዝናብ ዘንቦ ሲያበቃ ጉም እንደሚሸፍነው ያ ነበልባል እሳት እዲያችን ሀገር በሙሉ አሸፍና አድርጎ ለበለባቸው፣ ተቃጠሉ። ወየ በላቸው በላቸው በላቸው። እስካሁንማ ነፍሳቸው ወጣ የለ አልኩት። በነፍስ መሰቃየት እንጂ ሁለተኛ ነፍስ ሁለተኛ ሞት ቦታ አለ አለ። ከዛም በኋላ ብሏቸው ብሏቸው እንደገና እሳቱን ሽቅብ ባነሳው ጊዜ እንደ ንፋስ ገልቦ ሲወስደው ከጥቁረት ላይ ጥቁረት፣ ከክሰል ላይ ክሰል ጨምረዋል። መንቀሳቀሳቸውን አይተውም እንደነበረው ስራቸው ይሰራሉ። ያን ጊዜ ልቤ ተመሰጠ። ብዙውንም ወገኖች የሚገኙ በዚህ ውስጥ ነው እያልኩ አዘንኩ፣ አለቀስኩኝ። ከዛም በኋላ ብዙ ነው ነገሩ፣ አጠራ አጠር ላድርገው ብዬ ነው እንጂ ብዙ ነው፣ ምንም የሚያልቅ ነገር አይደለም። በአስራ ሶስት ሰዓት ውስጥ የታየ ነገር ብዙ ነው፣ መጥንም የለው ግን በመጠኑ ከዛ በኋላ ሰንበት የሰንበት ቀን ደረሰች አለ። ቀኑ ይችን መከራ የማይባት ቀን ማክሰኞ ቀን ነበር። ግን የሁሉን ታሪክ ለማስረዳት ሲል አርብ ዘጠኝ ሰዓት ሆነ አለ። አርብ ዘጠኝ ሰዓት ሲሆን ወታደሮች ውሃውን መርዝ ምረጩ አሉ፣ እየታዘዙ በየሳምንቱ ምረጩ። እነሱ አርብ ዘጠኝ ሰዓት ተልከው ወደ ውሃው ሄዱ። ሄደው መርዝ ነው የሚረጩት። እሁድና ቅዳሜ የምንጠጣው ውሃ መርዝ ነው። ከዚያ ስንሄድ ኑ በተባልነ ጊዜ በዘላለማችን ጥያቄ መልካም ሰርተን ያለርነ ሰዎች እትል ነው የሚፈላበት። የሰንበት ውሃ እትል ነው። ብዙዎችን ሲያስለቅሳቸውና ሲያሳዝናቸው አይቸዋለሁ። ስለዚህ እኛንን መርዝ የሚረጩትን ነን ወደ ላካቸው ወደ ውሃው መርዝ ህዳች ውርጩ ብሎ አርብ ዘጠኝ ሰዓት ሆኗል አለ። እሱ ደግሞ ቅዱስ ሚካኤል ከኔ ተለይቶ ዘበኞች አስከትሎ እኒያን ነፍሳቶች በሰንበት ለማሳረፍ ሰንበት በሰንበት ጊዜ ለማሳረፍ ሰንበት በሰማይም በምድርም ርፈት ናት። ከመከራ ያሉት ሁሉ ይወጣሉ። በየሳምንቱ የሚያወጣቸውም ቅዱስ ሚካኤል ነው። ከነ ሰራዊቱ ይገባል። ሄደ ሰራዊቶቹን ይዞ ወደ ጨለማው ሀገር ገባ። እነዚያን ለማውጣት እኔ ብቻዬን ቀረ ብቻዬን እንተቀረው በኋላ ከዛ በኋላ ብቻዬን ሁኜ ጨንቆኝ ጠቦኝ እያለ ቸሩ መድኃኒዓለም እሱ መቼም የተመሰገነ ነው። በእግሬም ልሂድ በንፋስም ልሂድ አይታወቀኝም። እንደገና ወደ ምስራቅ ወዳለው ወደ አዲሱ ከተማ ፊቴን ዘወር ሲያደርገው ከተማው ቀርባ አላየሁ። ከዚያ ያን ከተማ እያየሁ ስሄድ እንዴት ብዬ እንደምሄድም አላውቀው፣ ቀረብ ብዬ ወደ ከተማው ስዳረስ ብዙ ቁጥር ስፍር የሌላቸው ህዝቦች የኔ ቢጤ መስለው ጠቁረው ከስለው ጠቁረው መከራ ተቃጥለው በሳት ተቃጥለው ተንገርግበው ብዙ ነፍሳቶች በዚያ በከተማው ዙሪያ አሉ። ዛፉም መጠን የሌለው ፍሬው መጠን የሌለው ዛፎች አሉ። ቁጭሎ የሚለቀም አለ፣ ተጎንብሶ የሚለቀም አለ፣ ቀና ብሎ የሚለቀም አለ። ሁሉም ለምጨው ያሳሳል። ሽታው ብቻ ሆድ ያሞላል። እሱም እኒህ ዛፎች ባሉበት ስር ብዙ ነፍሳቶች ወዲያና ወዲህ ይመላለሳሉ። ከመሬትም ያለውን ለመልቀም አልቻሉም። ወደ ሰማይ የሚያወጡትን ለማውረድ አልቻሉም። ይፈጃጃሉ፣ ይጨናነቃሉ፣ ይቅበዘበዛሉ። ለመልቀምም አልተቻላቸውም። እነሱን እያየው ቁሜ አዘንኩ፣ አለቀስኩኝ። አሁን ይህን ለቅሞ ቢበሉስ ምን አለ አልኩኝ። በዛን ጊዜ የማውቃት ጎረቤቴ ስንት ንብረት ስንት ጠጋ የነበራት ጎረቤቴ ምንም በብዙ ወንጀል ስለነበረች ሄዳለች፣ አርፋ ነበረ። ብዙ ቀን ሆኗት ነበር። እሷን ከነዚያ መካከል አብሬያቸው እሷን ባየው ጊዜ ልብሳችን እሳት፣ ማደሪያችን እሳት፣ ቀለባችን እሳት፣
ወዮ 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 እንዴት ለነንኖር እያለ ይታለቅሳል። ያን ጊዜ እኔም ብዙ አለቀስኩ። ከዛ በኋላ እነዚያ ህዝቦች ያንን ፍራፍሬ እያዩ ወዲያና ወዲህ ይቅበዘበዙ፣ ይያዛቸውም አልቻለ። አንዲት መበለት ማንነቷን አላወቁም። ግምጃ ለብሳ ወርቅ ለብሳ ከአንዲት አልጋ ላይ ቆማ ተሸፍና ተናገረች። ዘበኞቹን ጠየቀች። ምን ነው እናንተ ዘበኞች ለኒ ለሚመላለሱ ለኒ ለተራቡ ለተጠሙ ህዝቦች ለነዚህ ከዚህ ከሞላ ያተረፈው ፍራፍሬ ለቅማችሁ ብትሰጧቸው ተርበዋል ተጠምተዋል ትራሩላቸው ብላ ተናገረች። ወታደሩ ፋፋ ቀምቶ አይሰጣቸውም፣ እኒህማ በምድር ጨርሰው መጥተዋል። ሀጣን በየትኛው ድሏ ነው ይህን የምታገኘው? ይህ የሰማያዊ ፍሬ የተዘጋጀ ለጻድቃን ላበሉ ላጠጡ ለሰጡ ለጻድቃኖች ነው እንጂ ለሀጣን ነውን? አይሰጣቸውም ብሎ መለሰላት። እሷም ደግማ አልተናገረችም፣ ጉንጥፍ ብላ ተኛች። ከዛ በኋላ ጩኸት አመጡ፣ ተላቀሱ። ቁርጡን ከሰሙ በኋላ ተላቀሱ፣ ተፋጁ። ማውቃትም ጎረቤቴ ታለቅሳለች አብራ። ያን ጊዜ ውሃ ስጡን፣ ባይሆን ውሃ ስጡን ብለው ጮሁ። ደግሞ ውሃው ያውልሽ ሰንበትን ስትሽር ቢያኖርሽው ያውልሽ በየዛፉ ስር ጉድጓድ ጉድጓድ ውሃ አላልፏል። ሰንበትን ስትሽር የኖርሽው ነው፣ በሰንበት ስቀጅ የኖርሽ ውሃ ነው፣ ያውልሽ ደጅ ጠጪው አለ። የዛን ጊዜ ተከፋፍለው በየጉድጓዱ ሄዱ። በደረሱ ጊዜ ጉድጓዱ ጉንብስ ሲሉ ክንፍ ክንፍ ያለው አውሬ ከውሃው ውስጥ እየወጣ ሽቅ ግር እያለ ተነሳባቸው። በውስጡም ውሃው ሁሉ ተተረማመሰ። እንኳንስ የሚጠጣ ሽታውም አላስቀረበን አለ። ትሉም ፈላበት። ወዮ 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 ሲሉ ምን ልበልሽ፣ ሰንበትን አክብረሽ በመጣሽ በዕለተ ሰንበት ስቀጅ የነበረው ውሃ ነው፣ ምን ላርግሽ ብሎ መልስ ሰጣች። ያን ጊዜ ሁሉንም አላገኙ እየተፋጁ እየተለቃቀሱ ባልተፈጠርን በቀረነ አንዱን ሳያገኙ እየተለቃቀሱ እየተፈጃጁ እያለ ሂጅ በቃሽ እንግዲህ ብሎ ዘቅዝቆን ገፍቶ በእጁ ገፍቶ ወረወረ። ያን ጊዜ እየተወርውሬ ከሰማይ አንስቼ ከመሬት ወርጄ ሳርፍ ብትት ብዬ ስነሳ ከሐኪም ቤት ከስምንት አራሶች ጋር ከአንዱ ክፍል ላይ ተኝቼ ሊነጋ ትንሽ ቀርቶት ደግሜም ብትት ብዬ ቀና ስል ሊነጋ በመስተዋቱ በሐኪሙ ቤት በመስተዋቱ ጮራይቱ ልትወጣ ብትን ብላ ደም ደም መስሎ ይታያል። ከቀን አምስት ሰዓት ነፍሴ የሄደች ነግቶ ጮራይቱ ልትወጣ በመስተዋቱ ደም ደም መስላ ስላየኋት በዛን ጊዜ ነው ይሁዴን አውቄ የነቃሁኝ በዛ ሰዓት። ከዛም በኋላ ወገኖቼ ሬሳ መሸከም ያዘው እየተላቀሱ እየተፈጃጁ ጥሪም ተጀምሯል፣ ወደ ሀገርም ተላልከዋል። በዛን ጊዜ የሬሳ መሸከም ያዘው ተነስተው ቢመጡ ነፍሴ ከስጌ ተመልሳ ሰው ሁኜ ነፍሴን አገኟል። በዛን ጊዜ እግዚአብሔር የተመሰገነ ይሁን እንደዚህ ባለ መልኩ መለሰኝ። ከዚያም ወዲያ 14 ቀን ሙሉ ተኛው። በዛ ሰዓት 14 ቀን ከሆነ በኋላ ሐኪም ቤት ወጥቼ ወደ ሀገር የሄድኩኝ። ያን ጊዜ አካል ኑሮዬም ቢሆን ልብላ ልጠጣ ልልበስም ባላልኩ ነበር። ልጅ አለኝም ቤት አለኝም አልልም ነበር። በዚያው ነበር ወጥቼ መሄድ፣ ግን ህይወቴ ተይዟልና ከዚያው ከቤቴ ገብቼ ቆየሁኝ። ጥቂት ጊዜም ባልጋ ላይ ታመምኩኝ። ከዛም በኋላ እግዚአብሔር የተመሰገነ ነው ተሻለኝ፣ ዳንኩኝ። ከዚያች ቀን አንስቶ እስተ ጥቂት ዘመን ድረስ ልቅሶ እያለቀስኩ በየቤተ ክርስቲያኑ ይቅርብኝ፣ ትዳር ይቅርብኝ፣ ይጎጆ ይቅርብኝ፣ ልጅም አልልም ይቅርብኝ፣ ልብላ ልጠጣ ለገ ላይጥም አልልም፣ ፍታልኝ ፈጣሪ ኢየሱስ ክርስቶስ ወዳለህበት ውሰደኝ፣ አንተ ወዳለህበት ውሰደኝ። እንግዲህ ሀብቱንም አየሁት ልጁንም አየሁት፣ ማንም የቆመልኝ የለምና እንግዲህ ዓለም ላይ በዚህ ዓለም ላይ አልኖርም እያልኩ ልቅሶ አበዛሁኝ። በየወቅቱ በየቤተ ክርስቲያኑ በሌትም በቀንም ሳለቅስ ሳለቅስ ቆይ ጥቂት አለ ትንሽ ቆይ እግዚአብሔር በፈቀደልሽ ጊዜ ነው የምትወጪ ጥቂት ቆይ እያለ ይገረግረኛል። ከዚያም አንስቶ የአሳት በፊቴ እየመጣ ምንም ስራም ለመስራት አልቻልኩኝም። በአሳር በመከራ ማለት ነው የቆየሁት እስከ ተወሰነ ሰዓት ድረስ ትንሽ ቆየሁ በቤት እግዚአብሔር እስከሚፈቅድልኝ ድረስ። በፈቀደልኝ ጊዜ እግዚአብሔር ቅርብ ነው፣ ከንበየ ብዛት እና ከልመነየ ብዛት የተነሳ እግዚአብሔር ቅርብ ነውና በተወሰነ ሰዓት በቃ ይኸው ቤትሽ ፈረሰ ብሎ ቤቱን አፈረሰው፣ በሬ አፈረሰ። ምን ነው ቤቴን አፈረስከው ባልኩት ጊዜ የለመንሽው ልመና ደርሷል፣ እንግዲህ ሂጂ
በምድር ቤት የለሽም። ሂጂ ያየሽውን ሁሉ ታሪክ እየነገርሽ ሂጂ፣ ዙሪ ዓለምን ዙሪ፣ ብዙ ሰው ይድናል አለኝ። ምስጢር ተገለጠ። ከዛ በኋላ የወጣሁባትም ቀን ሰኔ ወቅት ናት፣ ስራ ናት። በዛን ጊዜ ልጆችንን ከዚህ ከዚህ ቦታ ደርሼ ልመጣ ነው ብዬ የለበስኳትን ጨርቅ ብቻ እጄ ካለ ንብረት የሁሉ ምንም አምስት አንድኛ ያላስከተልኩኝ ወጥቻለሁ። ከዚህ አንስቼ ወጣሁ። ያው እግዚአብሔር በሚስጥሩ በአንድ ቦታ ቆየሁኝ። በሰኔ ወጣሁ። በጥቅምት ምንኩስና ተፈቀደልኝ፣ መለኮስኩኝ። ከዚህ አንስቼ ስለ ማርያምንና ስቅለቱን እዤ አገር ለሀገር እየዞርሽ ንገሪ ያለ ምስጢር ተገለጠ። የሰማዊ መንገድ ተከፈተ። ከዛ በኋላ ማየውም ታሪክ ብዙ ነው። ቀን አብሮኝ የሚውለው ሌሊት አብሮኝ የሚያድረው ይበልጣል እና እየሄድኩኝ ብዙ ምስጢር ሳይ ዓለምን ስዝወር እያስተማርኩ እየመሰከርኩ ይችን የምስክር ቃል እየሰጠው በካህናት መሀል ቀርበሽ መስክሪ፣ የካህናቶችንም ስራቸውን እንተ መልከ ችሎ ስብሰባ ከዚህ ከምናየው ሰማይ በበላይ ያለ መሰብሰቢያ የነፍስ አባት እየቆመ ከዚያ ላይ ሚዛን ይቀርባል። ሁለት አይነት ሚዛን ይቀርባል። አንዱ የጻድቃኑ ሚዛን በአንድ እጅ ነው የሚያነሳ፣ ሰፊ ነገር ነው፣ አንድ ጊዜ ነው ሰቅስቆ የሚያነሳ። የሀጣን ሚዛን ደግሞ ሁለት አይነት ነው የሚቀርበው። ሶስት አይነት ሚዛን ይቀርባል። የሀጣኖች በጎ የሰሩት በአንደኛው፣ ክፉ የሰሩት በአንደኛው፣ በሁለት ሚዛን ነው የሚመዘኑ እነሱ። ጻድቃኖች ሙሉ ጻድቃኖች ከሆኑ በአንድ ሚዛን ነው አንድ ጊዜ አንስቶ ወስዶ ጨፌ ቦታ ላይ የሚያደርጋቸው በልልታ በደስታ። ስለዚህ ነፍስ አባት ይቀርባል። ልጅም ነፍስ አባትየው ወደፊት ከሄዱ አረፉ፣ ወደፊት ከሄዱ ስለ እሳቸው ፍርድ በምድር ያልሞቱት ሁሉ ይቀርባሉ፣ በስውር ይቀርባሉ፣ ነፍስ ልጆቻቸው በሙሉ ይቀርባሉ። በዛ ይመሰክራሉ። እየመሰከሩ አድነዋቸውም ከሆነ በድነት ይመሰክሩላቸዋል። አልመከሯቸውም እንደው በመከራ ይፈርዱባቸዋል፣ ይመሰክሩባቸዋል። በዛን ጊዜ ሂድለፍ ነው የሚባሉ ያላስተማሩ አባቶች ሂድለፍ ነው የሚባሉ። በዛን ጊዜ ከዚያ ከስብሰባው እሄዳለሁ። ሁልጊዜ ይወስደኛል። ምን ነው አታስተምርም፣ አትተይም፣ ለምን ምድር እያለ ለምን አትመሰክርኝ፣ አየሽውን ሁሉ ለምን አትነግርኝ ይለኛል። እኔ አልተማርኩኝም፣ እኔ የመሀይም ነኝ፣ ስልጣን የለኝም፣ ሴት የሴት ስልጣን የለውም፣ አይሆንም ብለዋል። እምድን አለ የሰማው ሁሉ ይድናል። የነገርነሽን መስማት አለብሽ። የሰማው ሁሉ ይድናል። ዝም ብለሽ ንገሪ አታቋርጭ ይለኛል። የመጀመሪያ ነፍስ አባቴ ለምስክርነት ቀረብነ። የሞቱትም ልጆቻቸው ነፍስ ልጆቻቸው ያለነውም ቀረብነ። ነፍስ አባቴ ወደፊት ሙተዋል። እሳቸው ወደ ገነትም ሊሄዱ ሳይፈረድ ወደ ሲኦልም እንደሄዱ ሳይፈረድ ስለሆነ የሞትነውም ያልሞትነውም ተሰለፍነ ከዚያ ስብሰባ አለ። በዛን ጊዜ መድረክ ላይ ተሰቅለው ጥናጥን ይዘው መስቀል ይዘው የሰማያዊ ልብስ ለብሰው ቁመው ሲፋረዱ አንዲቱ ልጃቸው ሳያስተምሯት እግዚአብሔር የመከራት ሁና በጻድቃን ሚዛን ተነሳላቸው። የገንዛ ልጆችህን አንሳ፣ ኃጢአት ያለባቸውና ኃጢአት የሌለባቸውን ያዳንካቸውና አላዳንካቸው ልጆችህን መዝን፣ እየመዘን ካሳደሱ ተብለው ታዘዙ። አንዲቱ ልጃቸው ሳይመክሯት እግዚአብሔርን እያስተማራት ብቁ የሆነ ዛሬም አለች፣ አልሞተችም። እሷንም በጻድቃን ሚዛን ተነሳችላቸው። ሁለተኛው አልመከሩም። እሳቸው አንድ ቀንም ጉባኤ ተናግረው አላስተማሩም። አንድ ቀንም ይህ ነው ብለው ኃጢአት መርምረው ንስሐ አልጣሉም። ስናውቃቸው በደህና ሰውነት ነበር የምንኖረው። ስለዚህ የለም ምክር የለም ነበር። አንደኛው ልጃቸው በአጣን ሚዛን ቀረበበት። በፊቱ ስራው ነውና ምን ነው አለ፣ አፈረ። ምን ነው ወደ እኔ እንዴት በአጣን ሚዛን ታስመዝነኛለህ አለ፣ አፈረ። ስራ ነው ስራ ነው የሚያሳፍርህ አለ። አንተ መቼ መክረኸኝ ነው የኔ ስራ የሚያሳፍረኝ? መቼ መክረኸኝ? መቼ ንስሐ ጥለህብኝ? መቼ ነግረኸኝ? ምን አለ ብለህ ነግረኸኝ ነው? እና ሳትመክረኝ እንዴት ብዬ ልድንልህ ነው ብሎ ቆመባቸው። ያን ጊዜ የለበሱት ልብስ ውልቅ ብሎ ወደቀ። ከዛም በኋላ ራቁታቸውን ቁመው ተፈርዶባቸው ራሳቸው ሕይወታቸው ግልብጥ ብለው በምድር ተወደቁ። ጨለማ ዋጣል። የመጀመሪያ አባታችን በዚህ መልኩ አልፈዋል።
ከዚያም ቀጥሎ ሌሎችም እንደዚሁ አራት ካህናቶች ለሚዛን ቀረቡ። በቀረቡ ጊዜ ሁለቱ ልጆቻቸው አስተምረውናል፣ መክረውናል፣ አባታችን አድነውናል፣ ሁላችን ወደ ጽድቅ መርተውናል ብለው መስክረውላቸው እነሱ በመይረግ ቦታቸው በገነት ውስጥ የብርሃንም ብርሃን የሰፈረባት ቤት እየተሰጡ ገቡ። ሁለቱ ግን ምንም ከልጆቻቸው ጫፍ ስላልደረሱ አንደኛውም ተፈርዶባቸው ወደ ገሃነመ እሳት ሶስት ገራፊ ተሰጥቷቸው አንደኛው አባት ሶስት ዘበኛ እየተጋገዘ ሰንበት ስትሻር ስላሴ ሲሻር ቁመ ልጆችን ያላዳንክ ሁሉ ፍች ሲሆን የተሰጠኸው ሳደራ እንዴት ነበር እያለ በሶስት ገራፊ ተሰጥቷቸው ስቃይ መከራ እጅግራቸው በጭንካር ተቸንክሮ በብረት መዶሻ እየተቀጠቀጡ አየኋቸው። ሁለቱ አባቶች በእንዲህ ያለ መልኩ ባለማስተማራቸው መከራ ገብተዋል። ሁለቱ ግን ልጆቻቸው መሰከሩላቸው፣ አድነውናል፣ መክረውናል፣ ተጠቅመንባቸዋል ብለው ስለመሰከሩባቸው አንደኛውም በገነት የብርሃን ቤት ተሰጥቷቸው የጻድቃንን ልብስ ሽቶ እያረበረቡ የጊዜው እየጎበኙ በመልካም ኑሮ አየኋቸው። ሁለተኛውም የምግቡ ከምግቡ አዳራሽ ፎቅ ነው፣ ከፎቁ ማደሪያ መኖሪያ ቤታቸው ፎቁላውን ተሰጥተው ስሩ የጻድቃን ምግብ ያለበትን ተቆጣጣሪ ሆነው ሁለቱም እንደዚህ ባለ መልኩ ድነዋል። ከአራቱ ካህናቶች ሁለቱ ድነዋል፣ ሁለቱ ወደ መከራ ወድቀዋል። እኒህ ሁሉም ማወቃቸው ናቸው። 14 ሰዎች ማወቃቸው ናቸው። እነዚህ እንደ ወንጀል ይሁኑልሽ፣ ስላልተማርሽ እኔን እንደ ወንጀል አድርገሽ የኔን ታሪክ እየነገርሽ በካህን መሀል እየቆምሽ ንገሪ ነው የተባልኩት የታዘዝኩት። ስለዚህ እኒህን ሁሉ ታሪክ እየቀኑ በማየት እየተዛወርኩ ሀገር ለሀገር እያስተማርኩ እየመከርኩ በካህናት መሀል እየቆሙ እየመከርኩ ብዙ ነፍሳቶች ብዙ ህዝቦች ድነዋል። ከዛም በኋላ 8 ዓመት ተዞርኩ። በኋላ ደከመኝ ብዬ ተውኩት። ሰይጣን ተይ አለ፣ ቀናተኛ ነው እና ተይው አለ። ህዝቡም እንደ ዳን አወቀ። ተይ ብሎ እጄን እግሬን አስሮ አኖረኝ። በዛን ጊዜ ከስብሰባው ጠራለሁ። ምን ነው ተውሽው ይለኛል፣ ምን ነው ተውሽው ይለኛል። መንፈቅ ቁጭ ብዬ ዝም ብዬ ተቀመጥ መንፈቅ። ከዛ ከእለታት አንድ ቀን ብንመክርሽ ነግርሽ እምቢ ብለሻል ብሎ አውርዶ ከድንጋይ ላይ ይጥለኛል። በዚያ ድንጋይ ይመታኛል፣ ሰውነቴ ሁሉ ይቆሳስላል። በግድ ሰው ደርሶ ነው እንዲያውም ፈንቅሎ ያወጣኝ። በዛን ጊዜ እንደገና መከራ ተቀበልኩኝ። 2 ሳምንት ሙሉ ከነበርኩበት ስፍራ ላይ ሌት የለ ቀን የለ ታመንኩ፣ ተቸገርኩኝ፣ ተያዝኩኝ። 8 ዓመት በኋላ ማለት ነው። ምን ነው ብትመከር አትሰማም፣ ምክሩን በመተዋ መከራ ተቀበለች እያለ ይፈርድብኛል። በዛን ጊዜ 2 ሳምንት ታመንኩ በኋላ 4 መላከ በሞት ሲዋቸው እንደ ሰው አቋቋማቸው መልካቸው የሚያስፈራራ የጥርሳቸው ክፋት የሰውነታቸው ጥቁረት የሚያስፈራሩ ሰዎች መጥተው በቁት በፊቴ በታመንኩበት ስፍራ ላይ ቅዳሜ ለእሁድ ናት ቀኗ ከምሽቱ 11 ሰዓት ይሆናል። መጥተው ጭንቅ ጥብብ አድርገው ሁለቱ አራቱም ሁሉ ነፍሴን አስጨንቀው ወደ ደጅ ሲያስወጧት ቅዱስ ሚካኤል ደረሰ። የእሱ ቸርነት አያልቅምና እሱ ደረሰ። እሱን ያዩ ጊዜ ለቀውኝ ሸሹ። በዛን ጊዜ እሱ ህጅ ብሎ በቁጣ መንገድ አስቀጠለኝ። እነሱም በአንድ መንገድ እኔ እና እሱ በአንድ መንገድ ደን ወደ አንዱ ክፍለ ሀገር ወደ ደቡብ ወዳለው ወደ አንዱ ክፍለ ሀገር ተርን። ያን ጊዜ ስነድ ከከባድ ተራራ ላይ ደረስን። ከተራራው ላይ ደረስን። ከዚያም በተራራው ላይ ተሰቅለን ስናየው አገር የሌለበት መንገድ የሌለበት ዙሪያውን ሲያወጥ ባህር ብቻ። ያን ጊዜ እነዚያን መላንጋሮች አውርዶ ዘቅዝቆ እየገለበጠ ወርዶ አውርዶ ባህሩ ጨመራቸው። ከዚያ በኋላ እኔ እና እሱ ብቻ ተራራው ላይ ሆነ። ይህን ነገር ታውቂዋለሽ ወይ ይለኛል። አላውቀውም ባልኩት ጊዜ ባህር እሳት የሚባለው እኮ ይሄ ነው፣ ሀጣንም ጻድቃንም የሚሻገሩ በዚህ ነው አለ። ያን ጊዜ አስተዋልኩት፣ ተመለከትኩት። ይሄ ነው ወይ ለካ ብዬ መልስ ሰጠሁት። አዎ ይሄ ነው፣ አገር የለው መንገድ የለው በየት ይሻገራል ሰው አልኩት። የምትሻገርማ በዚች ነው ብሎ እንደ ኋይቱ ቧንቧ ኋይቱ ተስባ እንደምገባበት ቧንቧ ብረት እንደዚያች ናት መጥም ወርዷን ቁመቷን ልክ የውሃይቱ መሳቢያ ቧንቧን ከተራራው ተንተርሳ ውጭ አገር የወጣች ናት። እች ናት መንገዱ አለ። አገር የለ፣ ዙሪያውን ባህር ነው። አገር የለ፣ መንገድ የለ፣ በየች ነው ሰው የሚሄድ ያልኩት። እንደ ጻድቃንም ሀጣንም እንደ ስራቸው በየች ነው የሚሄዱ? አልሰማሽም?
የባህር ሰዓት መንገዷ አጥራ ትቀጥናለች። መልካም የሰሩን በመላእክት ክንድ ይሻገራሉ፣ በክንፍ ይሻገራሉ፣ ክንፍ ይሰጣቸዋል። አጣንም በውስጡ እየገባች እያረረች እየተኮማተረች የፈጣሪዋ ፊት እስከምትደርስ ድረስ መከራ እያየ እየተዳለች ሲባል በመጣፍ አልሰማሽም ሲለኝ አባቶች ስሉ ሰምቻለሁ፣ አዎ ሰምቻለሁ አልኩት። አሰት የለም ከዚያ አዎ ሰምቻለሁ አልኩት። ምክንያቱም ስሰማው ኑር ያለው እንግዲህ አማይች ናት መንገዷ ይቀጥ ያለ ያን ጊዜ ስገምታት እንኳንስ መሰቀል እንኳንስ መራመድ እንዴት ብዬ በይች እንዴት ብዬ እሄዳለሁ? ቁልቁል ሲወት በአርሽቅል ሲወት ሰማይ እንዴት ብዬ ምኑን ተገድፌ ምኑን ጨብጬ ወይ ለእግሬ አይበቃኝ ብዬ ባለቀስኩ ጊዜ ግድ ነው ሂጂ፣ ሂጂ ግዴታ ነው አለ። ግድ ነው ምን ትሆኛለሽ? ግድ ነው ሂጂ አለ። ያን ጊዜ ብዙ ሰዎች በመጣንበት ጎዳና መጥተው ስብስብ ብለው ዙሪያውን ሆነው ያያሉ። እንኳን ሰውነቴ ጨርቄ ሁሉ የለበስኩት ልብስ ሁሉ ያለቅሳል። ውሃ ሆንኩኝ፣ ከባህር ገብቼ እንደወጣው ውሃ ሆንኩኝ። እንዴት ብዬ በይች እንዴት ብዬ ነው የምሄደው? እንዴት ብዬ ነው የምራመደው? ሂጂ አለ። ሂጂ የለካዋት እንደሆነ ትንቀጠቀጣለች፣ እንዲች እንዲች ነው የምታረገርጋለች ያች ብረት። እኔ በዚህማ እንዴት ብዬ ነው የምሄደው? የነፍስ ምጥዋት የነፍስ ብዬ ለመንኩት፣ ብዙ ለመንኩት፣ ብዙም እምቢ አለኝ፣ ብዙም አለቀስኩ። ብዙውን የእንባዬን ብዛት ካየ በኋላ ማንን ታምኛለሽ አለ። ኢየሱስ ክርስቶስን አምናለሁ። ደግሞ ማንን ታምኛለሽ አለ። ሶስቱ ስላሴዎችን አምናለሁ። ስላሴን የጠራ ይሻገራል አለ። ትንሽ ፊቱ ፈገግ አለ። ስላሴን ስጠራ ፊቱ ፈገግ አለ። ምክንያቱም ነፍሳችን ስትሄድ በምን ጊዜም ቢሆን መጀመሪያ በሀይር ሰዓት ላይ የምንጠየቅ በስላሴ ነው የምንጠየቅ። ስላሴን ማክበር ይገባናል። ስላሴን ማጠራሽ ትሻገር ያለሽ ብሎ ከየት እንዳመጣቸው አላውቅም። ሁለት እንጨቶች የተገጣጠሙ በችንካር የተገጣጠሙ የለሰለሱ እንጨቶች አንጥቶ ከአንዲቱ ብረት ጋር ቀጠላቸው። በይበኒ ተሰቀይ አለ። ለእግሬስ ይበቁኛል፣ ግን መተላለፍ አይሆንልኝም። ተራምጄ ለመድ አልችልም። እንዴት ብዬ ወድቃለሁ? ምኑን እገደፈዋለሁ? ምኑን ጨብጠዋለሁ? አልኩት። ይህ ተሰቀይ አለ። በዚያች እየተንቀጠቀጥኩ ልፍ ስል ልፍ በይ ልፍ በይ ሲለኝ እኛ ያልተጠየቁ ሰዎች ፍርሃት የሌለባቸው ሰዎች በኋላ አልተጠየቁም፣ ፍርሃትም የለባቸው ይከተሉኛል። ይጀጀ ልወድቅ ተገልብጨ ልወድቅ ባልኩ ጊዜ አቃተኝ። መተላለፍ ሲያቅተኝ ወደኩኝ ወደኩኝ የነፍስ ስለው ስላሴን ጠርተሽ የለ ብሎ እሱ ራሱ ቅዱስ ሚካኤል ከብረቲቱ እንጨት ላይ ተሰቀለ። ዙሮም ክንዱን ነን ቀኝ ክንዱን በኋላችን አዙሮ እንደ ማገር እንዲህ አድርጎ ለካልን የእሱን ክንድ ይዘን ከክንዱ ላይ ያረፍነው ሁላችንም በቀኝ ክንዱ እንዲቻ አድርጎ ገድፎ ይዞ በዚያ በሁለት እንጨቶች ላይ ያን ሁሉ ባህር ሀገር ተሻግረን ሄድን። ወደ መጨረሻው የደረስነ ጊዜና የወርቅ ምሰሶ ወደ ገነት በርዞ የሚሄድ የወርቅ ምሰሶ ከሰማይ አንስቶ እስከ ምድር የተሰራ የወርቅ ምሰሶ ዙሪያውን የማያስፈራ መንገድ ያለው ዙሪያውን ይታያል። ከዚያ ስር ብዙዎች ጻድቃኖች ተሻግረው ከዚያ ስር ከትመው አገኘን። በዛን ጊዜ ወርደን ስንጨምር በልልታ ተቀበሉ። ቅዱስ ሚካኤል ተጎንብሶ ለዚያ ሁሉ ህብሲት መና ከየት እንደመጣ የታወቅም ነጭ የሆነ ዳቦ በማር የተለወሰ ዳቦ ያነነን ለዚያ ሁሉ ጻድቃን በየእጁ አንዳንድ ዳቦ ሰጠን። ያንን ብንቀምሰው ስንቀምሰው ስንበለው መጣፈጡ በዚህ ዓለም የሌለ ነው፣ ማርም የተጨመረበት ነው። ይህማ የሰማዊ መና ነው፣ በዚህ ዓለምማ የለም ይህ ምግብ እያልን እርስ በርሳችን ስንወያይ ቆይተን ያን ከበላን በኋላ በቴሌግራም አንድ የሆነ መልአክ እናንተ የተባረካችሁ የተወደዳችሁ ክርስቲያኖች አስራት በኩራት ከፍላችሁ ንስሐ ገብታችሁ ሰንበትን አክብራችሁ ይቅር ለእግዚአብሔር ብላችሁ በስጋው ደግሞ ታጥባችሁ የመጣችሁ በቅዱስ ሚካኤል ተራዳነት ባሕረ ሰዓትን ተሻገራችሁ፣ እንግዲህ ወዲያ ፈተናችሁ አለፈ። ሂዱ እንግዲህ በዚህ በማያስፈራው ጎዳና ሂዱ፣ ውጡ የዘላለም ሕይወት ትርፈት ወዳለባት ወደ ኢየሩሳሌም ወደ ገነት ግቡ ብለው አዋጅ የነገሩ ጊዜ ያ ሁሉ ነፍሳት እልልታ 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 ዓለም ቅልጥ አለ። በእልልታ አብሬ ልሄድ ነው እያልኩ ደስ ደስ እያለኝ በዚያ ጎዳና ዙሪያውን ተሰማርቶ ሽቅብ ሲሄድ ህዝቡ ቅዱስ ሚካኤል ለብቻው ልፍ ብሎ እንደዚያ ግድም ይታየኛል። እንዲህ ብዬ ሳየው በአይኑ ጭራ እንዲህ አድርጎ ይጠቅሰኝ ከዚያ ህዝብ ተለይቼ ወደኋል። ከዛ በኋላ ወደ ኋላ አድኩኝ። ምን አረጋለሁ? ያልታደልኩ አይደለሁ። እኔማ ኃጢአቴ ተጠልቆ አያልቅም። እኔማ መከረኛ አይደለሁ። በቅርብ እንዳልገባው ነው ከእነሱ ወደ ስተው ቦታ እንዳልሄድኩ ነው። ወይኔ እያልኩ እያለቀስኩ እጄ ከፊቱ ቆምኩኝ። ከዛ ወዲያ እኔም ስሄድ እሱም ስሄድ አንተያይም። በስውር
በዚህ ላይ በመካከሉ በዚህ ላይ ባለው በዚህ ሽቅብ የቆመ መንገድ አለ። በዚህ እንደዚህ በባህር ሳር መሻገሪያ አለ። እንደዚህ ሽቅብ የሚወጣበት አለ። በዚህ በሽቅቡ መንገድ ስንሄድ ሳንተያይ ሂደን ከዚያው ከላይኛው ሀገር የደረስነ ጊዜ እኔም እያኩለሽ እሱም እያኩል ተያየን። ያን ጊዜ ያን አዲስ ከተማ የዋለሁኝ አዲሱ ከተማ ደረስነ። ይኸውልሽ ይሄ ነው፣ ይኸው እዚህ ደረስነ። አሁን የቅዱስ ሚካኤልን ቤት ታውቂዋለሽ? እዚህ መሀል ለይተሽ ታውቂዋለሽ አለኝ። አላውቀውም አልኩት። የእሱ ግቢ መጠን የለውም፣ ስፋቱም መጠን የለውም፣ የቤቱም ስፋት መጠን የለውም። ቤቱም አንድ ነው፣ አራት ማዕዘን ነው፣ የሶስት ትምህርት ቤት ያህላል ስፋቱ። ይድናል ያልኩሹ መጠኑም ጌጡም ግቢውም የተለያየ ነው። ማዛው እና ሽታው ብቻ ወዲያ ሞላል። ይኸውልሽ የዳኑቱ ይድናሉ፣ ይድናሉ ያልኩሹ ከሱ ውስጥ ናቸው፣ በቅዱስ ሚካኤል ቤት ናቸው ያሉ ህጅናያቸው አለኝ። የራሱ ነው። እኔ እፈራለሁ አልገባም ባልኩት ጊዜ ሂጂ እያየሁሽ ነው ብሎ ከግቢው ዳር ቁሞ ሂጂ ግቢ አለኝ። ስሄድም ወደ እሱ ወደ ቤቱ ስሄድም ውስጡ ግቢው ምን እንደተነጠፈ አላውቅም፣ በወርቅ ጠልሟል። እሱም እስከ ጉልበት ነው የሚወጥ። እየፈራውም እየተንቀጠቀጥኩም እጄ ደጃፉ በደረስኩ ጊዜ በዚህ አዳራሽ ልክ መጠን የሌላቸው ህዝቦች ወርቅ ለብሰው አበባ መስለው አንድ አይነት ልብስ የለበሱ አንድ አይነት አክሊል የደፉ ሴትም ወንድም ልጅም ትልቅም ትንሽም ተሸራርቀው በዚያች ቤት ሞልተዋል። በደረጃ በደረጃ ሁነው ሲዋቸው የሚያሳዝኑ ሲዋቸው የሚያስደስቱ የብርሃናቸው ብዛት የደፉት አክሊል ብቻ ብርሃኑ የራሳቸው የደፉት አክሊል ብቻ ብርሃኑ እየተጥለቀለቀ መጠን የሌላቸው ህዝቦች በደረጃ በደረጃ ሆነው በብርሌ ጠጅ እየጠጡ ሁለት አሳላፊ ቆሞ መድረክ በመካከሉ ተከፍቶ መዝሙርና በገናና ክራር እየተመታ እየዘመሩ አየኋቸው በደጃፉ። በዛን ጊዜ ቀናሁ፣ ከቅናትም ቅናት ተበጠበጥኩኝ። ሰውነቴ እንደ ውሃ ተበጠበጠ። በጣም አስቀኑ፣ በጣም አስደሰቱኝ። መዝሙሩንም ሳዳምጠው ይዝራ በመሰንቆ ዳዊት በበገና እያጫወቷት የጻድቃን መኖሪያ እንየ ገነት ዓለም ለዘላለም ችግር የለባትም ሸርፈው ያጎረሱ ቀደው ያለበሱ በላይኛው ዓለም ውላንሳ ለበሱ። የጻድቃን ምግባቸው ሐርና ውላንሳ፣ የጻድቃን ልብሳቸው ሐርና ውላንሳ በምድር ለሰጠ ሰው ለስጋው ያልሳስ የሚማር ሰው ይገኝ ሳይጠራጠር ይገኛል በገነት ወተትና ማር ዓለም ለዘላለም አብሬ የምኖር እያለ ይህን አራት መዝሙር ከመሰንቆ ጋር የመታው ጊዜ በቃ ፍርስ በይ ፍርስ ብዬ በቃ ፍርስ ብዬ ልሞት ውስጥም መግባቱ ቀርቶ ደጃፏ ቁጭ ብሎ ይህን መዝሙር መስማት ጠጁም የሚጠጣው ሲያዩት እንደዚህ ዓለም አይደለም የተለያየ ነው። መልኩም በጣም ሲያዩት የሚያስደስት ነው። ሽታውም መጠኑ ሳይጠጡት የሚያጠግብ ነው። ከዛም በኋላ ይህን መዝሙር አራት መዝሙሮች እንደሰማሁኝ እያለቀስኩኝ ተመለስኩኝ። ወይኔ እኔ ያልታደልኩትማ እዚህም አልገባ እያልኩኝ ወደ እሱ ተመለስኩኝ። ደረስኩ ከእሱ ከፊቱ። አየሻቸው ወይ አለኝ። አዋዳ አየኋቸው አልኩት። እኒህማ ያቸው ይድናሉ ያልኩሽ እኮ የዳኑቱን ይናቸው የተማሩቱን ይናቸው ንሳ እየገቡ የተማሩቱ እኒ ናቸው። ያቸው ጌጣቸውን አየሻቸው ልብሳቸውንም አየሽ፣ ጌጣቸውንም አየሽ፣ ምግባቸውንም አየሽ አይደል? ይኸውልሽ እንዲህ የሚያስደስት መኖሪያ አለ። እንዲያውም በምጣት ጊዜ ከዚህም ወጥተው ከበለጠችው መንግስተ ሰማያት ትከፈትላቸዋል። ዘወትር ዘላለም ከገቡ መውጣት ካገኙ ማጣት የሌለባት የዘላለም ኑሮ ይኖራሉ። ስለዚህም ነው በይምልሽ። አሁን ደግሞ አዲስ የገቡ በድንኳን አሉ። ወደዚህ ወደ ከተማው ነው የሚል የእሱን ግቢ ትተን ዙረን ወደ ከተማው ሄርነ። እሱ እየመራኝ ሄርነ። ከግቢው ዳር ቆመና ሂጂ እዚያ ድንኳን አሉ ደግሞ አዲስ ገቦች አለ። ተነስቼ ደግሞ ድንኳኑ ስሄድ በድንኳኑ የሞሉ ህዝቦች ደግሞ እንዲሁ አዲስ ሙሽሮች መስለው ልብሳቸውም አንድ አይነት ነው፣ አክሊላቸውም አንድ አይነት ነው፣ አሳላፊያቸው አንድ ነው፣ መዝሙር የላቸውም። ስም አለው እህታችን ነው ጠራው ወታደሩን። አቤት አለው። በሩን ክፈትላት፣ ግርዶን ክፈትላት ተያቸው አለ። በቃ ግርዶን በከፈተው ጊዜ እልል አሉ። ልትመጣ መስሏቸው እልል ባሉ ጊዜ አትገባም አትገባም ብሎ መልስ ሰጣቸው። በቀርኒያማ መናይቱ ልገባ ነው እኔ ኃጢአተኛ የት እያልኩ አለቀስኩ። በዛ ጊዜ ሀያስከው አቅም ሰዓት አለው አሳላት
በሆነ በብርጭቆ ነገር ትንሽ ሻይ መጠጫ በምታያል ነገር ሀያዛት በማንቆርቆሬቱ አንጥቶ ሀያዛት ነገር ጨመረልኝ አረገልኝ። ስቀምሰውም እዚህ ዓለም ማር ያ የተለያየ የላቀ የበለጠ ነው። የዚህ ዓለም ማርማ በዚህ አይነት ምን መስሎ አይታይም፣ ምንም አይደለም። በእውነቱ ከአስር አንድ እንደሚባለው ነው። ጣዕሙ ማዘው የተለየ ነው። ያችንም ሶስቴ እንደ ተጎነጨዋት ሆዴ ሞላ። ከዛ በኋላ መልሼ ጎንድቼለት ሄድኩ ዙሬ ወደ ቅዱስ ሚካኤል። ይኸውልሽ ቀመሽው አይደል አለኝ። አዎ፣ እነዚህ አዲስ ሙሽሮች ናቸው ተፈርዶላቸው። አሁን እንግዲህ ወደ አዳራሽ ይገባሉ፣ ወደ ጠጅ ቤቱ ይገባሉ። ይኸው እንደዚህ ነው፣ እንደዚህ ነው ኑሯችን፣ አኗኗራችን እንደዚህ ነው። እነዚህ ሁሉ የተማሩ ናቸው። ይህ ቀመሹ ደግሞ የሰማያዊ ማይበር መጠ የሚጠጣ ይሄ ነው። ጠጅ ወይን የሚባለው ይሄ ነው። ይሁም የማይደርቅ ምንጩ የማይደርቅ የማያልቅ ነው። አሁን ይህንም ባህሩን አሳይሻለሁ የሚቀዳበት አለኝና ወደ ከተማው ደግሞ ደህና ሆነን ገባነ። እየተከተልኩት የሄድኩኝ እንደሆነ እሱ ነው አለ። ባህሩን አሳያት ብሎ አንዱን አዘዘው። ሄደን ዙሪያውን እንደ ላሊበላ ህንጣ ዙሪያውን በግንብ የተገነባል እስተ ደጃፉ ሞልቶ በብረት መዝጊያ ተዘግቷል። ሌላ አሳይሽ አለ። ከፈተው። በከፈተውም ጊዜ ምንም ወደ ደጅ ሊደፋም አላለ። ባህር መስሎ እንደ ቁሞ ባህር ሁኖ ጣና ሁኖ አየዋለሁኝ። አይደፋም አልኩት። አይደፋም ስራው ነው እና አንቺ ቅመሹ ብሎ በብርጭቆ ጠልቆ ሰጠኝ። እኔ አልቀምሰውም፣ ጠገው ጠጥቻለሁ ስለው መቅመስ አለብሽ አለ። ስቀምሰውም አይነቱ ያው ነው፣ አንድ ነው። ይህ ነው ማለት እልቀት የማያልቅ የማይደርቅ ምንጩ የማይደርቅ ለጻድቃን መልካም ለሰሩ ሰዎች ተዘጋጅቶ የሚጠብቃቸው ይህ ነው። ሰማይ ማይበር ጻድቃኖች የሚጠጡት ይህ ነው። በመልካም ቦታቸው የሚጠጡት ይህ ነው። ወይን ነው ጠጅ ነው የሚባል ይህን አየሽ ሁሉ ሰንበትን የሻረ ይህን ሁሉ አገኙ። ሰንበትን የሚሽሩ ይህን ሁሉ ታምራት አያውትም። አይናቸውም ወደዚህ አይመጣም፣ ህሌናቸውም ወደዚህ አይመጣም። በዚያው ነው የሚቀሩ አለ። ግን ንገሪያቸው፣ ማክበር የሚያከብራት የለም፣ ግን ንገሪያቸው ከአንቺ እንዳይቀር አለ። ከዛ በኋላም ደግሞ የምግብ ቤት ቀረን። እንግዲህ ደህና ሆነን ወደ ከተማው ገባን። የምግብ ቤት ቀረን እንግዲህ አለ። ልንለያይ ነው። አራት ታምር፣ አራተኛ ታምር ማለት ነው። ከዛ ወደ ከተማው ደግሞ ደህና ሆነን ስንገባ አሻግረን ስናየው፣ አግድመን ስናየው ፎቁ የተለያየ ፎቁ የፎቁ ጌጥ በዚህ ዓለም እንኳን በዚህ ዓለም ቀርቶ ከዚያም ላቅ ያለ ነው። ከሁሉም የሚታየው ሁሉ ላቅ ያለ ታቹም አዳራሽ ሁሉ ነው የሚታየው። ከዚያ ሂጂ፣ የምግቡ የቤት ያለ ከዚያ ነው፣ የጻድቃን ምግብ ያለ ከዚያ ነው፣ ሂጂ አለኝ። እሱ ከግቢው ቁሞ ተነስቼ ከዚያ ስዕድ ማዘውና ሽታው ምን አይነት እንደሚሸተኝ አላውቅም። ሆድ የሚያሞላ የሚያረካ ነገር ነው የሚሸተኝ። ሂጄ ከአዳራሹ ጠጋ ብዬ የፎቁም ጌጥ የተለያየ ነው ካለው ሁሉም ጌጡ በጣም የዚያ የበረታ ነው። ሂጄ በአዳራሹ ገባ ብዬ ያየሁት እንደሆነ የመጀመሪያው አባታችን ወድቀዋል ብያቸዋለሁ። ሁለተኛ የያዝናቸው አባት ስነ ስርዓት ያስተማሩን የእግዚአብሔርን ምንነቱን ያሳወቁን እሳቸው ነበሩ። ሁሌ እድሜያቸው ላይ ያርፈው ያረፉ እሳቸው በጣም ብቁነት ነበራቸው። አባትነታቸው በጣም ለነፍስ ልጆቻቸው ትግል ነበራቸው። አድርጎታቸውም ለእግዚአብሔር የሚመች ስራ ነበር ሲሰሩ የሚኖሩ። እግዚአብሔር አምላክ መርቋቸው ያንን ፎቅ የዘላለም ቤት ይሄ ነው ብሎ ሰጥቷቸዋል። እንደገና የምግብ ተቆጣጣሪ ሆነው ሁሉም በእሳቸው ቁጥጥር ነው ያለ። እጄ ደጃፉ ላይ ቁሜ ደጃፉ እንዲህ ብዬ አዳራሹን ውስጡን ያየሁት እንደሆነ በዳሬው ጌጥ እየቀናሁ ሂጄ ከደግሞ ውስጡን ያየሁት እንደሆነ የነፍስ አባቴ ቁጭ ብለው ወርቅ ለብሰው በወርቅ ወንበር ተቀምጠው አገኘኋቸው። የዛ እነዚህ ተሳሳምነ ተሳሳምነ መጣሽ ወይ አንቺ ደኛ ነሽ፣ አንቺ ደኛ ነሽ፣ ትንገላቻለሽ፣ ምን ሆነሽ መጣሽ አሉኝ። እኔማ መጣሁኝ፣ በትዕዛዝ መጣሁኝ አልኳቸው። ተሳስመን ተሳስመን ቁጭ በይ እስኪ ብለው አስቀመጡኝ ከፊታቸው። ቁጭ ብያና አዳራሽ ስመለከተው ሰውም የለበትም፣ ብርሃኑም የተጠለቀለቀ ነው። ምግቡም የጻድቃን ምግብ ነው የተባለው፣ ማን እንዳበሰለው አይታወቅም፣ ማን እንዳዘጋጀው፣ ማንም በልቶ የማይጨርሰው ተዘጋጅቶ ዙሪያውን አዳራሽ በሙሉ ምግብ ብቻ ነው። ወደ ላይ ሲያዩት እንዲህ በሱቅ ገብተን እንደምንገዛው ጓዝ አይናችን ስክር እንደሚለው እንደዚያ ያሰክራል የምግቡ በየአይነቱ። ወደ ታችም ሲያዩት ወልወሉ ወርቅ ሞሰብ ተሸልሞ ወርቅ ሞሰብ ሞልቶ ነው ያለ።
ከዛ የምትበለው ስጧት ብለው አንድ ቃል ተናገሩ። ከአንዱ ክፍል ውስጥ አንዲት ሴት ወጣች። ሴዋትም የምታስፈራራ ናት፣ በብርሃን የታጠረች ናት። ሞልቼም አላየኋት። አንዱን መሶብ አንጥታ ከፊታችን ጎልተው ሄደች። ከዚያ መሶቡን ሲከፍቱት መሶቡም ትልቅ ነው፣ ወርቅ ለብሷል። እነ ወርቁ አነሱት፣ ሽቅብ ፊያውን ከፈቱት። የአንድ ሰው ምሳ ነው የሚያለው፣ ምን አይነት እንደሆነ አይታወቅም። የአንድ ሰው ምሳ ነው የሚያለው። እስቲ ቅመሽው፣ እስቲ ቅመሽው ብለው ሶስት ጊዜ ስቀምሰው ምንነቱን አልተረዳሁትም። ወይ እንጀራ ነው አልለው፣ ጠርዝ የለው አይን የለው፣ ወይንም ዳቦ ነው አልለው፣ ምኑ አይታወቅም። ግሩም ግሩም የሆነ ማዘው ያማረ ነው፣ በሽታ የሚያጠግብ ነው። ሶስት ጊዜ ትንሽ ትንሽ በሶስት ጣቶቼ ቀምሼዋለሁ፣ ሆድ የሞላ ጠግሁ አልኳቸው። ከዛ በኋላ ስመለከተው እያደገ ከፍ እያለ ያን ሰው ምሳ የሚያለው ከፍ እያለ ይሄዳል፣ ከፍ እያለ ይሄዳል፣ ከፍ እያለ ይሄዳል። ሀፉ ደረሰ፣ መሶቡ ሞላ ስታፉ። ማን እያረገበት ነውስ? ማን ሊበላው ነውስ ብዬ ጠየኳቸው። በመንፈስ ቅዱስ ነው የሚቀርብ እንጂ በሰው እኮ እጅ አይቀርብም። በዚህ ያለው በሰው እጅም ያልሰራው ነው፣ በሰው እጅም ያልተሰራ ነው፣ በመንፈስ ቅዱስ ነው የሚቀርበውም። ይህን እኮ እንትበይ አይደለም የቀረበልሽ፣ ይህን አይተሽ ደሽ እንድትነግሪ ነው። እንዲህ ያለ ኑሮ አለን፣ እንዲህ ያለ አገር አለን፣ እንዲህ ያለ ጥቅም አለን እያልሽ ንገሪ። ሰው ከሞተ ምን ቀን ይወጣለታል? ሰው ከሞተ ምን አፈር ድንጋይ አለበሰ? አፈር ከተንተራሰ ምን ቀን ይወጣለታል የሚሉ አሉ። እነሱ ሁሉ እንዲያምኑ በረቂቅ መተን በዚች ዓለም አጊጠን አብበን እንደምንኖር እኛስ እግዚአብሔር አምላክ በስራችን ተመርቀን ይሄ ፎቅ የኔ ነው የተሰጠሁት አሉኝ። ነፍስ አባቴ እናቴ፣ ምን ነው ታደላችሁ? በምድርም ላይ ሳሉ በጠጋ የተመሉ ነበሩ። ሀብታቸው መጠን በላይ ነበር ስላወቁበት፣ ለድሃ ስለራሩ ስላወቁበት፣ ሁሉንን የእግዚአብሔርን ስራ ስለተመለከቱ ከዚያም በበለጠው ዓለም ሂደው ገብተዋል። በዓለምም ሳሉ እሳቸው ኑሮ የሚያገኙ የለም ነበር፣ ግን ከዚያም ደግሞ የበለጠውን ሰጥቷቸዋል። እግዚአብሔር በስራችን መርቆን ይህንን የምንበላው ማር ነው፣ የምንጠጣው ማር ነው። ምንም ችግር የለ፣ ሰንበትን አክብሩ ባያቸው ለህዝቦች፣ የሚድኑም ይድናሉ። እና ጠንክሪ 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 ብለው ምክር ሰጡኝ። ከዛ በኋላ ያ መሶብ እንደሞላ ልቤ ከዚያው ተመስጦ እሳቸውም በይደናሁኝ ብለው ወጥተው ከፎቃቸው ገቡ። እኔ ከዛው እንደተቀመጥኩኝ ልቤ ሰክሯል። ምንነቴንም አላውቀው፣ ቁልቁልም ስወርድ አላውቀውም። ካለውበት መሶቡ ጋር እንዳለው ከእንዳለውበቱ እንደ እንቅልፍ ባታታ ብትትብል ልቅሶ በዳሬ እየተለቀሰ አባቶች መጣፍ ዘው ዙሪያውን እያነበቡ ብትት ስል እንደዚህ አሁን ያገኙ። ከቀኑ አምስት ሰዓት ነው እሱ ከቀኒቱ ይቅርታ ከቀኒቱ ከምሽቷ 11 ሰዓት ነው። በዛ ጊዜ በሁለተኛው ሞት ነፍስ የተለየችው። ከዛም በኋላ በስንት ሰዓት እንደፈጀም አልተወሰነልኝም፣ አላስኩትም። አብረውኝም ያደሩ አሉ፣ ከነቀው በኋላ ቤታቸውም ሂደው ያደሩ አሉ። ከዛ በኋላ ለቅሶውን አስቆሙ። እቺ ሰው ደዋ ማለቂያ የለውም፣ ደግሞ ዛሬም እኮ ታምራይት አመጣች አሉ። በዛን ጊዜ ዙሪያውንም መጣፍ ይዘው የነበሩት ሁሉ መጣፋቸውን አነሱ። ከዛ በኋላ ያው እግዚአብሔር የተመሰገነ ነው፣ ነጋ፣ ሰንበት ነው። ከዚያች ቀን አንስቼ እስከ ሳምንቷ እሑድ ቅዳሜ ነፍሴ ባለ እስታለፈች ስባት ሰዓት ድረስ ሰው መሆኔን አላውቅም። ጠበል እንደተደፋብኝ በመስቀል እንደተባረኩኝ ምን እንደተባልኩኝ ወይ ሞት አይሉት ወይ ምንድን አይሉት አእምሮዬ ከዚያ ስለቀረ በቃ እስከ ሳምንቱ ድረስ ሰው መሆኔን ሳላውቅ ሰንብቼ፣ ልክ በሳምንቱ ነፍሴ ባህደችባት መጀመሪያ ባህር ሰዓት ነፍሴ በሄደችባት ሰዓት ከዚያ የቀረችው ህሌናዬ ተመልሳ መታህ ልቦናዬ ስትገባልኝ ሰው መሆኔን አወቅኩ። ከዚያም ወዲያ በነገው ያው መድረክ ላይ ቁሜ ለህዝቡ ስነግር ቄስ አለም ነውን አገኘኋቸው፣ በብርሃን ቤት በምግብ ቤት አገኘኋቸው ባልኩ ጊዜ ህዝቡም ልቅሶ በልቅሶ ሆነ። ህዝቡም ልቅሶ በልቅሶ ሆነ። ከዚያች ቀን አንስቶ ይችን ሳምንቷን ወይ ሞት አይሉት ወይ ድነት አይሉት ስሆነ ሰነበትኩት ልቤ ተከፍሎ ከዚያ ቀርቶብኝ ነው። ከብርሃኑ ብዛት፣ ከቤታቸው፣ ከሰውየው ጥዳት፣ ከብርሃናቸው ብዛት፣ ከስጦታቸው፣ ከሁለመነው፣ ከምግቡ፣ ከሁሉ ልቤ ከዚያው ተማርኮ ቀርቶ ነው በስሞን እንደዚህ ስሆነ የሰነበትኩት ብዬ ይህን አስረድቼ ተናገርኩ። ከዛም በኋላ ልቅሶ በልቅሶ ሆነ። ተውት እንስማበት፣ ይህን ነገር መልካም ሰርተን እንድንሄድ እንስማበት ተባለ። ልቅሶውን አስቆሙ። ሁሉም አለቀሰ። ደግ ነበሩና ሰውየው በጋድም በምድርም የመጡ መሰላቸው። በጣም ተጨናነቁ ህዝቦች። ከዛ በኋላ ያው በዚህ መልኩ እንደዚህ ብዬ ከዚያም ወዲያ በነገውም በሳልስቱም በማግስቱም
በቃ እየወሰደ ያሳየኛል እየወሰደ ያሳየኛል። በቃ 13 ጊዜ ተመላለስኩኝ። ሁለት ቀኖች የሞትኩባቸው ናቸው። 11 ቀኖች ታምር ያየሁባቸው ናቸው። ከሰማይ ከምድር 13 ጊዜ ተመላልሼ አይቻታለሁኝ የገነትን ቦታ። የመጀመሪያው መከራ ያለ እሳት በቀርና ያለ መከራ ባሉ ያሉ ህዝቦችን ነው፣ በልቅሶ በልቅሶ ነው ያየሁኝ። በአሁነኛው ሞት ግን እንደ ደነገጥኩ እንዳልቀር ለህዝቡም ተስፋ እንዲሆነው ክፉውን ብነግረው መልካሙን ሄታውቆት በጎ ለመስራት ያስባል ሲል እግዚአብሔር አምላክ ሁለት እዚያ ሙሉ የመጀመሪያውን በመከራ የድግኛውን በደስታ አድርጎ አሳይቶኛል። አንድ ነገር ኢየሱስ ክርስቶስ ካየሁት ሁሉ ታሪክ መንግስተ ሰማያት ከየትኛው ክፍል እንደሆነች አላየኋትም፣ አቅጣጫዋንም አላሳየኝም። ገነትን ግን ውስጥና አዳሪዋን አይቻታለሁ። ወተት የሚፈልቅበትንም አይቼዋለሁ። ማር የሚፈስበትንም አይቼዋለሁ። ልብሳችን ያለበትንም አይቼዋለሁ። ምግባችን ያለንበትንም አይቼዋለሁ። ብዙ የተጎዱትንም መጠን የሌላቸው ሰዎች በዚያው በአካባቢው በተለይ ካህናቶች የሚገረፉ ይልቅ ሲሉት በስጋዊ ነገር እንጃ እንጂ እነሱ በቅጣታቸው በቤተ ክርስቲያን ነው የሚቀጡት እና እነሱንም ያየውን ያው በመከራም ያሉት ከ14 ሰዎች አራቱ ድነዋል። ሁለቱ አስሮቹ ወደ መከራው አልቀዋል። የማውቃቸው ሰዎች ሁሉ እኔ ናቸው። 14 ሰዎች አውቃለሁ። ከእነሱ ካህናት ሁለቱ፣ ከጨዋ ልጆቹ ሁለቱ፣ አራቱ ወደ ገነት ገብተዋል። የቀሩት በመከራ ይህን በመናገርና ይህን በማየት ብዙ ተመላለስኩ። 13 ቀኖች ከሰማይ ከምድር ብዬ ወጥቼ ወርጄ አይታሪኩ ይህን ያመናችሁ ትድናላችሁ፣ ይህን አምናችሁ ለመዳን ያውቃችሁ። እግዚአብሔር እንኳን የእግዚአብሔር ምስጢር የጓደኛ ምስጢር ሊያዋጉት ያስቸግራል። እና እኔ በዚህ መልኩ እንደምታወኝ እንደ አሞራ ጠቁሬ እንደ እንጨት ደርቄ የምታወኝ ሁሉ በሰው ነፍሳት ዘወትር ማያኸኛ የለኝ። ሁልጊዜ ሳስብ፣ ሁልጊዜ ሳለቅስ፣ ሁልጊዜ ከዚያ ቀን አንስቶ እስካሁን ድረስ አንድ ቀንም ባላደረች ነበር ይቻለም። በእውነቱ ከሆነ እንደኔ ቢሆን ከዚያች ቀን አንስቶ እስካሁን ድረስ ይቻለም አንድ ቀንም ባላደረች ነበር። አንድ ቀንም ብጠፋ ድንቅ ነበር። በእውነቱ ከሆነ የሚያስቀናና የሚያስገርም ቦታችን እንደዚህ ያለ መልኩ ተዘጋጅቶ ይጠብቀናል። ይህን እየሰምተን ከዚህ የተረፈ መልእክት ሊደርሳችሁ አይችልም። ይህ የደረሳችሁ ሰዎች በጥንቅቅና ሆናችሁ በንጽህና ሆናችሁ አስባችሁ፣ እውነቴን ነው ክፉ መስራት ነው የሚከብድ እንጂ በጎ መስራት አይከብድም። ይህን የሰማችሁ ሰዎች፣ እድል የሰጣችሁ ሰዎች ይህንን ወደፊትም የሌለ ነው የዚህ መልእክት እስካሁንም አባቶቻችን አንስቶ እስካሁን ድረስ ያልሰማ ነው ያላየ ነው። አሁን እግዚአብሔር ግን ያን ሁሉ ዓለም ሰርቶ ያን ሁሉ ከተማ አዘጋጅቶ ያኖረ ዓለም ሳይፈጠር ዘመን ሳይቆጠር ያዘጋጅሁላችሁ መንግስተ ሰማያት ገነት ግቡ እያለ እየነገረን ነው። ግን ባለማመናችን ያን ሁሉ ሰርቶ ለማን ይግባ? እንስሳት አይገቡበት፣ አይዋፍ አይገቡበት፣ ለእኛ ብሎ አዘጋጅቶ ነው። ስለዚህ እንዲድኑ ብሎ ከፊቱ አድርሶ ያን ሁሉ መከራ አሳይቶ የላከኝ እኔን ነው። በዚህ በጎንደር ክፍለ ሀገር ውስጥ እኔ ያልተዛወርኩበት ቦታ የለም። እኩሉም ጤንጤ ይለኛል፣ እኩሉም እንድን ይለኛል። ያመኑም ተጠቅመዋል፣ እዚያ ሞልተው አይቻቸው አደዳኑት። ይህንን አስባችሁ እንድትድኑ እግዚአብሔር ለእናንተ ሲፈቅድ መልእክት በመልእክት እያመጣ እንደዚህ እያደረገ ያስተምራቸዋል። እና ስለዚህ እግዚአብሔር የተመሰገነ አምላክ ነው። ከመላእክትም ሁሉም ያማልዳሉ። ግን ሰንበትን የሻረ ሰው ምንም ድነት የለውም፣ ምንም ድነት የለውም። ስለ ሰንበት እችን ሁለት ቀኖች አደራ ያላወጣ ሰው ምንም ተከራክሮም ሊድን አልቻለም። ወገኖች ቅጣታቸውም ከመጠን በላይ ሆኗል፣ ብዛታቸውም ከመጠን በላይ ሆኗል። ስለ ሰንበት ምንነቷ ስላልታወቀ አባቶችም ስለዚህ ስለማያስተምሩ ያስተምሩ ኑሮ ይገኝ ነበር። ባለማስተማራቸው እነሱ መፍርድ እየወደቁ ነው። ሰንበት ስትሻር፣ ስላሴ ሲሻር ቁመህ እያየህ አደራህ ነው ምን ላይ ጣልከው ነው የተባሉት እና ስለዚህ እነሱም ስላልጠነከሩ እኛም ይሁ ስለማናስበው በዚህ መልኩ ይህን የሰማችሁ ሰዎች እንድትድኑ በቅዱስ ሚካኤል አዳራሽ የሞሉ በድንኳን የሞሉ ይህን የሰሙ የዳኑ ናቸው። ይህን የሰሙ ሁሉ ስንት ህዝቦች ድነዋል። እንኳንስ ለዕለት ማይበርና እንኳንስ ለዕለት ሆዳቸው ሰርግ ሁሉ በአረፋ የተቀዳበት ቦታ አለ። ይህ መልእክት የደረሰው ብዙ እና ምክንያቱን እንዲህ እንደምትዋደዱት በዕለተ ሰንበት ሲደርሳችሁ ማህበር ሲደርስባችሁ ሁሉ ምንድን ነው ማድረግ የሚገባችሁ? በጓደኞቻችሁ እቃ ጓደኞቻችሁ ይርዷችሁ፣ ጓደኞቻችሁ
ይቅዱላችሁ በዛለት እንዳትሽሩ። በሰንበት ዕለት የምታጥቡት ጨርቅ እንደ እሳት እየተውለበለበ ዶ ነው እንደ በአንድ በአንገታቸው የሚጠመጠምባቸው። እችን ሁለት ቀኖች ተጠንቅቃችሁ እውነት ድነት የምናገኝ እንደገና ወደ ልጅነት ተቀይረን የምንኖርባትም ዘመን አገራችን በዚህ ጊዜ ትፈታለ የማትባለውን አገራችን እንዳናጣ እኔ መልእክቴን አስተላልፋለሁ። ይሁም ጊዜ መርጧችሁ ነው። እችን ሴትዮ የት ነው የማውቃቸው? አላውቃቸውም ነበር። አዲስ አበባ ሶስቴ መጥቻለሁ፣ አራቴ መጥቻለሁ። ግን የደረሳቸው ዛሬ ሁሉ ውሃችን በቧንቧችን ዘግተን ያለን እያሉ እያመሰገንኩ ነው ያለው። እኔ ግን ከቦታ የመጥተው ካለው በተገዳሙ ሲመጡ ያው አጋጣሚ አገጣጠመን። እግዚአብሔር ለእናንተ ሲል ነው መሰለኝ። አሸም ሰውን የሚወጣውን ሰው አንዳንድ ሰው ያወጣለታል በቦታ። ስለዚህ ከዚያ ስንወያይ እንደዚህ እንደዚህ ነው ሲባሉ ሲሰሙ ቀዱ፣ ይህን ቃል ቀዱና እንሄድ አሉኝ። አልሄድም አልኳቸው። እንሄድ ሲሉኝ አልሄድም አልኳቸው። አይ እኔ አልሄድም እንግዲህ ምን አረግን፣ አቅሜ ደክሟል፣ አውቅቻለሁ እንግዲህ ደክሞኛል፣ ታብቶኛል። ያንን መከራ ካየሁኝ ወደዚህ ነው፣ ሁለተኛውን ሞት ካየሁ ወዲህ ነው ገዳም መግባት የፈለግኩ። ስለዚህ ይህን እያያችሁ ዳኑ፣ ይበቃል እንግዲህ ሂዱ እና አሁንም እንደነገሩኝ ማለት ነው ስለ ጓጉ ከሆዴ አይጠፉም። እኛ ሴትዮ እንደፊቱ አቅም ኑሮ ቢሆን ኑሮ እኛን ሴትዮ እጅ ማስደሰት ይገባ ነበር። ራሴ ፈልጌ የምሄደው ንግድ እያልኩ አሰናብቻቸዋለሁ። ግን ከሆዴ አይጠፉም። አሁን ኢየሱስ ክርስቶስ ምን ለማድረግ ሲችል ራሱ በሬ እዚህ የሆነ ልጅ አለ፣ የጡት ልጅ አለኝ። እዚህ አንድ የሆነ ልጅ አይኔ ሐኪም ቤት አንጥቶ ጠጉር ሞልቶበት አይኔ ገዳሙ ተደፍቼ ሲያይ እዞ መጥቶ በዚያ አሳክሞ በዚያ በማህበሩም በዚያ ባለሟል ነው። አሁን ከዚህ ይሄ ልጅ እስካሁን አድርጎት የማያውቀው ራዩን ግን ቀደም አድርጎ ገና ከዚህ ቀን በፊት ወደ ወር ይሆናል፣ ወደ ወር ይሳብ ይሆናል። ራሷ ፍቅርተ ክርስቶስ የወሳቸው ያዩት ናት። ፍቅርተ ክርስቶስ ገዳም ልግባ እንግዲህ ከንቱ ይህን ዓለም እያየሁ አልድንም፣ ወገን እያየሁ አልድንም። እንግዲህ ሁለተኛ ታምር ይህንን ካሳየ እንኳን ወደ ደህና አዞርከኝ እንጂ ፈጣሪ እንግዲህ ገዳም ነው መድ ብዬ ከገባውኝ እንግዲህ ወደ 12 ዓመት ሆነ። አሁን ከዚያ እሷ ታምራቷን ታሳያለች። በእሷ ውስጥ የሚሰጠውን ስጦታ ወተቱን አፍልቃ ሲፈልቅ ይታየኛል። ከሶስት ላይ ወተት ፈልቆ የፍቅርተ ክርስቶስ ነው እየተባለ አየዋለሁ፣ እረዳዋለሁ። አትክልቱ የዛፉ ፍሬ ሰባት አይነት የዛፍ ፍሬ ይሄ እሷ ነው፣ በእሷ ርስት ውስጥ የሚገኝ እሷን የወደደ እሷን ያመነ ሁሉ ያገኛል እያለ ይህን ሁሉ ያስረዳኛል። ይህን በየተመካከርነ እያለነ በገዳሙ ውስጥ አሁን እግዚአብሔር ይህንን መልእክት ወደዚህ ሊያመጣ ሲያስብ አሁን ወደ ወር ይሆነዋል። አምስት ቅዱሳኖች በጫካው ውስጥ እዛ ትወጣና ታሳየኛለች። በጫካው ውስጥ ዘወታ ስታሳየኝ ምንድናቸው ላታለው። አራቱ አንድ አይነት ልብስ ነው የለበሱ፣ አንዱ ከእግሩ በስተራሱ አጥፍ ነው የለበሱ። እኔማ የድሮቹ የኔ ናቸው የድሮቹ። በእነዚህ ጸሎት ነው ዛሬ ያለን። እነዚህ እየረዱኝ በእነዚህ ጸሎት ነው። በዚህ በቃሊዳ ናቸው ያሉ እነዚህ ናቸው። የአሁንማ ትውልድ እየተሳሳተ ነው። እኔ ግን የዱሮች ናቸው በቃሊዳ ናቸው ጠንተ ያሉ እነሱ ናቸው፣ ለእኔም የሚረዱኝ እነሱ ናቸው እያለ እልል እያለ ታነጋግራቸዋል። እልል እያለ በፊት በፊታቸው ትክረተረታል። ፈረሰኛ ሰውዬ በጎን በጎናቸው ይክረተረታል። እኔ ብቻ ነኝ የምመለከተው። የወጡም ተጫካ ነው። ምን ላርግ ትላቸዋለ። ይወያያሉ፣ ይመካከራሉ። እነሱ የሚሉት አይሰማም፣ እንሷ የምትለው ነው የሚሰማል። እኔማ ምን ላርግ ጥንፍ እስተ ጥንፍ ድረስ ፍቃድ ተሰጥቶ ነበር። ጥንፍ ዓለም እስተ ጥንፍ ዓለም አድኝ ተብዬ ነበር። ግን እኔ ምን ላርግ? ወተቱ ወይኑ ማሩ የፈለቀበት ቦታ ርስት ተሰጥቼ ነበረ። ደስ የሚያሰኝ ቦታ ተሰጥቼ ነበር። ግን ምን ላርግ? እየሸሹ አቸነፉኝ ትላቸዋለች። ለነሱ ስትላቸው የእሷ ድምፅ ይሰማኛል፣ እነዚያ የሚሏቱ አይሰማኝም። ፈረሰኛው ደግሞ ዙሪያውን ይዞራል። ቀይ ሁኖ የሆነ ሰውዬ ሽልማቷ ያማረ ፈረስ ጋልቦ ዙሪያውን ይክረተረት። ከዛ ምንድን ነው ምን እያለች ነው ብዬ ወደ እኔ ፊቷን ዘወር እያደረገች ይህንን እሰማታለሁ ከድምጧ። ምን ላርግ? ሳምናቸው ይሸሹኛል። በተለይ ሱሪ የሚታጠቁና ሃይማኖታቸውን የካዱ ለምን እዚህ አስቸግረውኛል ትላለች።
ሱሪ የሚታጠቁ ሴቶችና በምልጃ አስቸገሩኝ። ሃይማኖታቸውን የካዱ አስቸገሩኝ በምልጃ። የተሰጠሁት ቦታ ጥሩ ቦታ ነበር የያዝኩኝ፣ ግን ምን ይሆናል እየሸሹኝ አስቸገሩኝ። ምን ላድርግ ባለች ጊዜ ፈረሰኛው ምን አለ፣ ወዳጆቻችን እንመርጣለን። እኔስ ልሄድ ነው ወደ ሸዋ ልሄድ ነው። ይህ ተነግሮታል። ራሱን የቻለ ምክር አለው በበቁ አባቶች ላይ ተነስቶ ሲናገር፣ ሸዋም ወገኔ እንመርጣለሁ ወዳጆች እንመርጣለሁ እያለ 5-4 ዓመት ወደዚህ ሲነገር ይኖራል። በቦታችን ውስጥ ጠፍቶ የኖረ ገዳም ነበር። ኃይለ ሥላሴ ጊዜ ጠፍቶ ሰዎቹም አልቀው አርቢቱ ተሰዶ ቤተ ክርስቲያኑ ጠፍቶ ዝም ብሎ ያው ምስሉ አለ እንጂ ጠፍቶ አይወደስ አይቀደስ። በወር አንድ ቀን እየሄዱ ያጥምታል። አሁን ሊነሳ ነው። ወዳጆች ያሉ ሸዋ ናቸው፣ ግን እንጨቱነን ጉልበቱነን ገበሬው ይነሳ። ታቦት ሁሉ ተደርቧል፣ ለሚካኤል ተደርቧል። ታቦት ይመለስ፣ ቦታዬን ስሩልኝ፣ ልነግስ ነው፣ ዓለም ልጠፋ ነው፣ ንገሳ አንተ ታማልደዋለህ ተብያለሁ እያሉ እኔ የበቁ አባት ጊዮርጊስ ሊነሳ ነው እያሉ ሲጮሁብን ነው የሚኖሩ። ሁልጊዜ አዲስ አበባ ሰው ሲመጣ አላቅሱኝ፣ አዲስ አበባ አሞጭ ነው የሚበሉ እንትን ነው የሚያላምጡ፣ የጥድቅ ውጤትና ሬት ወይራ ነው የሚያላምጡ። ጊዮርጊስ ሊነሳ ነው፣ ጊዮርጊስ ዓለምን ዙር ተብሏል፣ ሊነሳ ነው። እሱ የነገሰ ጊዜ ዓለምን ያድናታል፣ በዚህ ቁልቁል የሚመጣ ነገር አለ እያለ ይላሉ። ለዚህ እንደው ለፍላፊ እየታዩ አሁን እቅዱ ደርሷል። ለካስ እንግዲህ አሁን እንደዚህ እኔም አልሄድ ነው አለ። እሷ አስቸገሩኝ፣ ለምልጃ እንዴት ላድርግ፣ እየሸሹ አስቸገሩኝ ብላ መልስ ስሰጠው ያፈረሰኛ ምንድን አለ፣ እኛ ላይ ይላክላቸው፣ እየሰሙ ይጥፉ። እሳቱን የወደደ ከእሳቱ ይግባ፣ ወይኑን የወደደ ከወይኑ ይግባ ብሎ እኔስ መሄድ ነው ብሎ በዚያ ፈረስ እንደው ሸር ብሎ እንደሄደ እንደሆነ እነሱ ተለይቶ እንደሄደ መሄድ ነው ያለ። እኔ እንጃ እዚያው አደዚያ አሁን ለትንሽ ቀን ነው እዚህ ደግሞ መጥቼ ትንሽ ታምሩን ትንሽ ሙጫ ያሳየኝ እንጂ እንደሄደ። እሷ ግን ምን ላድርግ አሁን እንደዚያ እያለች እያለ እንደዚያው እንዳሉ እነሱም እንደዚያ እያነጋገሯት፣ እሷም በእነዚህ ተቸገርኩ፣ እንዴት ብዬ ላማልዳቸው? ሃይማኖት ሱሪ መታጠቅ መካድ ነው። ይህም ተነግሮ በፍካረ ኢየሱስ ሴት ልጅ ራቁቷን ትሄዳለች፣ በዛ ጊዜ እምነት የላቸውም እያለ የተናገረው ቃሉ ደርሶናል። ስለዚህ እንደው ወይኔ ምን እንደው የፊትማ ጉልበቴ በኖረማ እንደው ምንስ የሚሰማኝ ባላገኝ በጮኩ መስማት የሚሰማኝ የለ በጮኩ እያልኩኝ እንደው ከሌኔ ተቀርጦብኝ መፍትው ጠፍተኝ ፍቹ ጠፍተኝ ሰንብቻለሁ። ሰንበቸው እንደ ወደ ወሬ ሆነዋል። አሁን እንደዚያ እያሉ እነሱም ከዚያው ይህን እየተወያዩ እንደነበር ተሰወረ። ያው በቃ ትዝ ሲለኝ ሰው መሆን የናወኩኝ ከዛ ወደዚያ እንግዲህ ምን አደርጋለሁ ዛሬ እንግዲህ እንደ ቸርነት ሻርጊ እንጂ እንግዲህ አሁን ትውልድ እያልን ይህንን ወደፊትም አሳልማለሁ። የሆኑ እናት ደግሞ ብቁ እናት ነበሩ። እሳቸው ቦታ ይዤ ነበረ፣ እንዴት ያለ ቦታ ይዤ ነበረ፣ ሁሉን የሚይዝ ቦታ የሚያስደስት ቦታ ይዤ ነበር። ግን እየሸሹ እየካሉ ሳምናቸው ይሸሹኛል፣ ሳምናቸው ይሸሹኛል አለች እየተባለ በውስጣችን ሲነገር ይኖራል። አሁንም እንደዚህ እያለች እየተወያየች ቅዱሳኖቹ ጋራ ይህ በድሌ ነው የተቀርጦ አዳኝ